ወርሺፕ ወርሺፕ ከእግዚአብሔር ጋር የፍቅር ሪሌሽንሺፕ ነው። እንከን የለሽ መሆነን እግዚአብሔር አይጠብቅብንም። እግዚአብሔር ግን ያላማ ትክክለኛነትን ይፈልጋል። እጅግ የምትወዱት ወይም ከዚህ ግንኙነት ውስጥ የሆነ ነገር አገኝበታለሁ የምትሉት ግንኙነት ካለ ጊዜ ትሰጡታላችሁ፣ ዋጋ ትከፍሉበታላችሁ። የእግዚአብሔር ምሪት እጅግ እጅግ የከበረ ሀብት ነው። እንዴት እንደምንጸልይ ራሱ አናቅም። አይገርማችሁ? መጸለይንም እንኳን ያግዘናል። የመጨረሻዋን ማለት እኮ ነው። መጸለይን ራሱ ሳይቀር ያግዘናል። ሃሌሉያ! ክብር ለታላቅ ስሙ ይሁን። ከዚህ በላይ ክብርና ምስጋና ይገባዋል። ታላቅ ስምህ ይመስገን። ሃሌሉያ! እናመሰግንሃለን፣ እናከብርሃለን። ሃሌሉያ! ፋዘር ስምህ ይባረክ። በጌታ በኢየሱስ ስም ክብርን ምስጋና ላንተ እንሰጣለን፣ እናከብርሃለን፣ እንወድሰሃለን፣ ከፍ ከፍ እናደርግሃለን። በጌታ በኢየሱስ ስም አሜን። ሃሌሉያ! ተቀመጡ። እግዚአብሔር ይባርካችሁ። ክብር ለስሙ ይሁን። እንደምን አላችሁ? እግዚአብሔር ስሙ ይባረክ። ይህን ቴሌቪዥን እየተከታተላችሁ ያላችሁ እግዚአብሔር መልካም ነው። ዛሬ እንኳን ደህና መጣችሁ እንላችኋለን። እግዚአብሔር ስሙ የተባረከ ይሁን። ማለዳ የእግዚአብሔርን ቃል በእግዚአብሔር የመመራት ጥበብ በሚል ርዕስ እየተካፈልን ነበር። ሁለተኛውን ክፍል ጀምሬ የተውኩትን እንቀጥላለን። እንዴት በእግዚአብሔር እመራለሁ በሚል ርዕስ እንቀጥላለን። በእርግጥ በጣም ሰፊ ነገር ነው፣ ግን እግዚአብሔር አምላክ ይህ ዓመት የምትስፋፉበት እና የምትሰፉበት የታላቅ መስፋፋት ዓመት ነው ብሎናል። የምንስፋፋበት ደግሞ መንገድ እና ጥበብ ያስፈልገናል። መስፋፋት ሲባል እንግዲህ ያልደረስንባቸው ስፍራዎች መድረስ፣ ያልነካናቸውን መንካት፣ ያላየናቸውን ማየት ይገባናል ማለት ነው። ለዛ ደግሞ የእግዚአብሔር ምሪት እጅግ አስፈላጊ ነው። ወዳላየነው፣ ወዳልሰማነው፣ ወዳልደረስንበት ለመድረስ ያላየነውን ለማየት እግዚአብሔር ሊመራን ያስፈልጋል። አዲስ ወደሆነ ክልል ካልሄድን ልንሰፋ አንችልም። እስከ ዛሬ ያልነበረን ነገር ከሌለን ልንሰፋ አንችልም። ያልሆነውን ካልሆንን ልናድግ አንችልም። ለዚህ ደግሞ የእግዚአብሔር ምሪት በጣም ቁልፍ ነው። በማለዳው የእግዚአብሔር ምሪት በሕይወታችን ሲኖር የሚሆነውን ነገር በትንሹ ለማየት ሞክረናል። ብዙ ጊዜ ሰዎች በሕይወታቸው መልካም ሲሆንላቸው፣ በተለይ በክርስትና ሕይወት ከእግዚአብሔር ጋር ያላቸው ጉዞ ሲቃና ሲሳካላቸው፣ እግዚአብሔር ደግሞ በሕይወታቸው መልካም ሲያደርግ ስናይ እኛ ዳር ቆመን መቅናት የለብንም። ይልቁን እነዛ ሰዎች እንደዛ ባለ ሕይወት የሚመላለሱት እንዴትና ለምንድን ነው የሚለውን መጠየቅ ይኖርብናል። ይህን ጥያቄ ከጠየቅን መልሱን ማግኘታችን አይቀርም። እንደዚህ አይነት ሰው ነው እግዚአብሔር ወደ ያዘለት ነገር የበለጠ ሊገባ የሚችለው። እያየን እየሰማን ብዙ ግድ የማይሰጠን መሆን የለብንም። ሰዎች ሲያድጉ ካየን እኛም ማደግ አለብን። ሁላችንም መጽሐፍ ቅዱስ እንደሚናገረው በስሙ ለሚያምኑት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። መጽሐፍ ቅዱስ እንደሚነግረን እግዚአብሔር በሰው ፊት ደግሞ አያደላም ይላል። እግዚአብሔር በሰው ፊት አድሎ የማያደርግ ከሆነ፣ ልጆቹን እኩል የሚያይ ከሆነ፣ የእግዚአብሔር ቃል ለሁሉም የሚሰራ ከሆነ፣ እግዚአብሔር ለሁሉም አባት ከሆነ እኔ ብለን መጠየቅ ይኖርብናል። እኔ ብለን ስንጠይቅ የምንጠይቀው የጎደለንን ነገር ይሆናል ማለት ነው። ስለዚህ እንደዚህ አይነት ትምህርቶችን በምንሰማ ጊዜ የምንሰማው ተግባራዊ በሆነ ወደ ሕይወታችን ወስደን ልንተረጉመው እና ልንኖርበት በወሰነ ልብ ከሆነ ይጠቅመናል። እኛም እየተባረኩ ባሉ ሰዎች አይነት መንገድ እንባረካለን። እኛም እንደነሱ የደረሱበት ጋር እንደርሳለን። ጌታ ስሙ የተባረከ ይሁን። ያ መሆኑ አይቀርም። ጎናችሁ ያለውን ሰው ያ መሆኑ አይቀርም በሉት። እግዚአብሔር በሰው ፊት አያዳላም በሉ እስኪ። ለሌላው የሆነው እግዚአብሔር ለእኛም ነው። ጌታ ስሙ ይባረክ።
አንዱ ጌታ ይላል መጽሐፍ ቅዱስ የሁሉ ጌታ ነው ይላል። የኔ ጌታ የናንተ ጌታ ነው፣ የናንተ ጌታ የኔ ጌታ ነው። እግዚአብሔር ስሙ ይባረክ። ስለዚህ መማር እንችላለን ማለት ነው። ተግባራዊ የሆኑ በህይወታችን የሚሰሩ ነገሮችን መማርና በሰው ህይወት ተሳክቶ ተከናውኖ የምናየው ነገር እንደ እድልና አጣፋንታ አርገን ብቻ መተው የለብንም። ያንድ ሰው ህይወት ወይም ለምሳሌ ትዳሩ ተሳክቶ ካያችሁ ለምንድን ነው ትዳሩ የተሳካው የሚለውን ቢያንስ እንደኔ ሰባኪ ካልሆነ ራት ጋብዛችሁትም ቢሆን ሚስጥሩን መረዳት አለባችሁ። ወዳጅ አርጋችሁም ቢሆን ማለት እንደኔ ደግሞ ሰባኪ ከሆነ ሲያስተምር መስማት አለባችሁ። እኛም እንደብቀው ነገር የለም። ወደን ሳይሆን በሳምንት 3 ጊዜ እንቆማለን። ከየት ይመጣል? ስለዚህ ሁሉን ነገር ተሰሙታላችሁ ማለት ነው። እና መስማት መልካም ነው። ጌታ ስሙ ይባረክ። በግንኙነቱ እየተሳካለት ያለ፣ በአገልግሎቱ እየተሳካለት ያለ፣ በህይወቱ እየተሳካለት ያለ ሰው ካለ እግዚአብሔርን በማመኑ ምክንያት ማለቴ ነው፣ ያን ሰው መስማት በጣም አስፈላጊ ነው። እኛም እንደዛ ሰው መሆን ስለምንችል፣ ምክንያቱም እግዚአብሔር የሁሉ ጌታ ስለሆነ። ጌታ ስሙ ይባረክ። አሜን። በአንድ መንገድ ሁሉም ሰው በተመሳሳይ መንገድ ከሄደ ያ ሰው የደረሰበት ጋር መድረስ ይቻላል። አንድ መንገድ ይዘን ከሆነ ምን ሄደው የተለያየ ቦታ ልንደርስ አንችልም። ምን ደርሰው በተመሳሳይ መንገድ ነው። ጌታ ስሙ ይባረክ። ስለዚህ በደንብ የእግዚአብሔርን ቃል ስንሰማ ይህ ዓመት የመስፋፋት እና የመስፋት የኤክስትሪም ወይም ኤክስቴንሲቭ ኤክስፓንሽን ዓመት ከሆነ እንዴት ነው ልንሆን የምንችለው? አንዱን ጥበብ ነው ዛሬ እየተካፈልን ያለ ነው፣ በእግዚአብሔር የመመራት ጥበብ። እስኪ በሉ ጌታ ስሙ ይባረክ። እንዴት በእግዚአብሔር እመራለሁ? ከእግዚአብሔር ጋር ያለን ህብረት ወይም ግንኙነት ቃል ኪዳናዊ ነው። በዛ ቃል ኪዳናዊ ህብረት ውስጥ እግዚአብሔር ቃል ኪዳናዊ እረኛችን ነው ወይም መሪያችን ነው። ጌታ ይመስገን። ጌታ ኢየሱስ እኔ በጎች እረኛ ነኝ ካለ በኋላ ቀጥሎ የተናገረው ምንድነው? በጎቼ ይከተሉኛል ነው ያለው። የእረኛ ዋና ነገሩ በጎቹን መምራቱ ነው። በምስራቅ አገር በጎች ሁልጊዜ እረኛቸውን ይከተላሉ። እንደኛ አገር እረኛ ከኋላ ሆኖ በጎችን አይነዳም፣ ምክንያቱም በጎች ወዴት እንደሚሄዱ ስለማያውቁ። የኛ አገር እረኛ የታችሁ ከሆነ ነይ ሂጂ ሲል ነው የሚውለው፣ ምክንያቱም እሱ ከኋላ ነው ያለው። ወደዛ ትሄድበታለች ይሮጣል፣ ወደዚህ ትሄድበታለች። አይታችኋል? እንደዚ ጅራፍ ይዞ እንዲህ ሲል ነው የሚውለው። የዛ አገር እረኛ ግን ከፊት ይሄዳል። የሚያሰማቸው ፉጨት ወይም የሚያሰማቸው ድምፅ አለ። እሱን እየሰሙ ይከተሉታል፣ ወዴት እየሄደ እንደሆነ ስለሚያዩ ማለት ነው። የእኛ አገር እረኞች ደግሞ በጎቹ እንዲመሯቸው ነው የሚፈልጉት። ስለዚህ በጎቹ ግማሾቹ በቀኝ ይሄዱባቸዋል፣ ግማሾቹ በግራ ይሄዱባቸዋል። እዚህ ደግሞ አዲስ አበባ እንደምታውቁት በጉ ማህያውም ይገባል እና በመኪና በዚህ ሲመጣባቸው በርግገው በዛ ግማሾቹ፣ ግማሾቹ በዚህ። ሁልጊዜ ስትወጡ ስትገቡ የምታዩት ነገር ነው። መጽሐፍ ቅዱሳዊ የበግ እረኞች ግን እረኞቹ ከፊት ከፊት እየሄዱ ድምፅ እያሰሙ ይሄዳሉ። በጎቹ ያን ድምፅ ያውቃሉ የእረኛቸውን። ምክንያቱም እንዳሁኑ ዘመን ሄዳችሁ ከሆነ ቦታ የሚለቀም ሳይሆን ያደጉ ከእረኛው ጋር አብረው ከልጅነት ጀምሮ የእረኛውን ድምፅ እየሰሙ ያደጉ ናቸው እና ሌላ ሰው እንኳን ድምፅ መጥቶ ቢያሰማቸው የዛኛውን ሰው ድምፅ አያውቁትም ይላል እና አይከተሉትም ይላል። የኔ በጎች ደግሞ የኔን ድምፅ ያውቃሉ፣ እኔን ይከተሉኛል ይላል። ስለዚህ እግዚአብሔር እረኛ ነው፣ ወይም ጆቫ ሮፊ ስንል እግዚአብሔር እረኛ የተብሎ የተሰጠው ስም የቃል ኪዳን ስም ነው። ቅድም ማለዳ አንብበናል። የዕብራውያን መጽሐፍ ላይ ምዕራፍ 13 ቁጥር 20 ላይ በዘላለም ቃል ኪዳን ደም ለበጎች ታላቅ እረኛ የሆነውን ይላል። ኢየሱስ ክርስቶስ በኪዳን ደም የኔና የናንተ ታላቅ እረኛችን ሆኗል። ሊቀ ካህናችን ነው ኢየሱስ ክርስቶስ። በስህተታችን በድካማችን ሊታይልን እንደገናም ደግሞ ሕጋዊ
ሂደትን ሊፈጽምልን እግዚአብሔር አምላክ ሊቀ ካህን አድርጎ ሰጥቶናል። ጌታ ስሙ ይባረክ። በሰማያት ያለፈ ታላቅ ሊቀ ካህን አለን ይላል። ኢየሱስ ክርስቶስ ግን ሊቀ ካህናችን ብቻ ሳይሆን የነፍሳችን እረኛና ጠባቂ ነው። ድሮ አለ ጴጥሮስ ሲናገር ተቅበዝባዦች ነበራችሁ፣ ከእግዚአብሔር ርቃችሁ የተቅበዘበዘ እንደ በጎች የምትቅበዘበዙ ነበራችሁ አለና ቀጥሎ ምን አለ? አሁን ግን ወደ ነፍሳችሁ እረኛና ጠባቂ መጥታችኋል አለ። ጌታ ስሙ ይባረክ። ስለዚህ ኢየሱስ ክርስቶስ አዳኜ ብቻ ሳይሆን እረኛዬ ነው፣ ይመራኛል ማለት ነው። አሜን ነው። በማለዳው ጊዜ ያየነው ነገር አለ። እግዚአብሔር የሚመራው ሰው በለመለመ መስክ ያድራል፣ በረፍት ውሃ ዘንድ ያርፋል። እግዚአብሔር የሚመራው ሰው የሚያጣው ነገር የለም፣ የሚያሳጣኝ ነገር የለም ይላል። የምሪት አንዱ ማለት እረኛን መከተል አንዱ ትልቅ ነገር ምንድን ነው? ፕሮቪዥን ነው። አቅርቦት አለ፣ የሰው አቅርቦት። ጌታ ስሙ ይባረክ። የገንዘብ አቅርቦት አለ፣ የመገለጥ አቅርቦት አለ። ወደ መንፈሳዊ ነገር ስትመጡ ረዴት አለ። ረዴቴ ከወዴት ይመጣል? አለ ጠዋት ያነበብነው ክፍል ላይ ረዴቴ ሰማይና ምድርን ከሰራ ከሰራዊት ጌታ ከእግዚአብሔር ዘንድ ነው ካለ በኋላ እርሱ የሚጠብቅህ አይተኛም፣ ከቶም ምን አይልም፣ አያንቀላፋም። እነሆ ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር ስትወጣና ስትገባ ይጠብቅሃል። ጌታ ስሙ ይባረክ። ስለዚህ በእግዚአብሔር እረኝነት ስር ስንመላለስ የእግዚአብሔርን ምሪት እንለማመዳለን። እግዚአብሔር በድምፁ ይመራናል፣ ግን ድምፁን ደግሞ ፋሚሊያር መሆን ያስፈልጋል። ጌታ ስሙ ይባረክ። ድምፁን ፋሚሊያር መሆን። ስለዚህ የመጀመሪያው ነገር የቃል ኪዳን እረኛችን መሆኑን መቀበል አለብን። የቃል ኪዳን እረኛችን ከሆነ ቃል ኪዳን ሁልጊዜ የሁለት ወገኖች ስምምነት ስለሆነ ከእኛ በኩል የሚጠበቀው ነገር አለ። እረኛችን መከተል ይጠበቃል። ሕይወታችን አሳልፈን መስጠት ይጠበቃል። ጌታ ስሙ የተባረከ ይሁን። ይሄን አድርጉና እግዚአብሔር ካልመራችሁ ጠይቁኝ። ቃል ኪዳናዊ የሆነ ሕይወት መኖር ጀምሩና ለእሱ የተለየ ማለት ነው፣ ከእሱ ጋር ኪዳን ያለው ሕይወት መኖር ጀምሩ። ሕይወታችሁን እሱ እንዲመራው ፍቀዱና ወደ ሕይወታችሁ ምሪት ካልመጣ እንነጋገራለን። ግን ብዙ ክርስቲያኖች በማለዳው ይሄን ክፍል ስናገር የእግዚአብሔርን ድምፅ መስማት ለሁሉ የተሰጠ አይደለም፣ ለሚከተሉት ነው። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ የሚለው ቃል ምንድን ነው ብለናል? ልጆች የሚለው የበሰሉ ወይም እግዚአብሔርን ደስ የሚያሰኙ ማለት ነው። እዛ ጋ ያለው ቃል ቴሌዎስ ማለት የበቃ ማቹርድ የሆነ ልጅ ማለት ነው። ማለት ቻይልድ ማለት ሳይሆን ሰን የሚለው ማለት ነው በእንግሊዘኛው። ስለዚህ የተወለደ ሁሉ ድምፁን ይሰማል ማለት አይደለም፣ ምሪት ይቀበላል ማለት አይደለም። የመቀበል እድል አለው፣ የመቀበል መብት አለው። ግን አባቱን የሚያስደስት መሆን አለበት። አባቱ እንዲመራው፣ አባቱ እንዲያሰማራው፣ አባቱን የሚያስደስት መሆን አለበት። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እሱ ልጄ ነው የሚለው ይለያያል። ኢየሱስ ክርስቶስ እግዚአብሔር አብ ደስ የሚሰኝበት የሚወደው ልጁ ነው። ማለትም ደስ የማይሰኝባቸው ደግሞ የሚወዳቸው ልጆች አሉ። ሁላችን እግዚአብሔር ይወደናል፣ ግን ሁላችን ደስ አይሰኝብንም። ድምፁን ለመስማት እሱን ደስ ወደሚያሰኝ ሕይወት መሸጋገር ያስፈልጋል። ያን ጊዜ ይመራናል። እሱን ደስ የሚያሰኝ ሕይወት፣ አባትን ደስ የሚያሰኝ ሕይወት መምራት ስንጀምር ደስ ማሰኘት ማለት የእሱ ዓላማ የእኛ ዓላማ፣ የእሱ ፈቃድ የእኛ ፈቃድ፣ በፍጹም ፍጽምና ማለት አይደለም። ፍጽምና ማለት አይደለም። ስህተት የለሽ መሆን፣ እንከን የለሽ መሆንን እግዚአብሔር አይጠብቅብንም። እግዚአብሔር ግን የዓላማ ትክክለኛነትን ይፈልጋል። ሕይወታችን የምንሰጥንለትን ነገር ትክክለኛ መሆን ይፈልጋል። ጌታ ስሙ የተባረከ ይሁን። ሁለተኛው ነገር ኢንቲሜሲ ነው። ወደ እግዚአብሔር መቅረብ መጽሐፍ ቅዱስ ሲናገር ወደ እርሱ ቅረቡ ያበራላችኋል ይላል። እግዚአብሔር አምላክ የሚመራቸው ሰዎች የእግዚአብሔር የቅርብ ወዳጆች የሆኑ ሰዎች ናቸው። ልጅ ሁሉ ወዳጅ አይደለም፣ ልጅ ነው።
ከልጆች መካከል ግን ወደ አባታቸው ወይ ወደ እናታቸው የሚጠጉ ልጆች አሉ። ጌታ ኢየሱስም ቀድም ባልኩት ክፍል በዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምጼን ይሰማሉ ብሎ ለየት ያለ ነገር ተናግሯል። ኢንቲሜሲ ከእግዚአብሔር ጋር በጣም የቅርብ ግንኙነት ያስፈልጋል ድምጹን ለመለየት ሲናገር። ምክንያቱም እግዚአብሔር ከብዙ ድምጾች መካከል የሱን ድምጽ ለይተን እንድናውቅ ይፈልጋል። ታስታውሱ እንደሆነ ኤልያስ በተራራው በኮሬብ ተራራ በቆየ ጊዜ ብዙ ድምጽ ነበር። ያውሎ ነፋስ ድምጽ ነበር፣ የወጀብ ድምጽ ነበር፣ ያለቱን ንቃቃት ሁሉ ድምጽ ነበር፣ የሚያናውጥ ድምጽ ነበር። በዛ ውስጥ ሁሉ ግን የእግዚአብሔር ድምጽ አልነበረም ይላል። በኋላ ግን በጣም ለሆሳስ የሆነ ትንሽዬ ድምጽ ተሰማች። እግዚአብሔር ነበር ያን የሚናገረው። በዛ ግርግር ውስጥ ኤልያስ የእግዚአብሔርን ድምጽ አልሰማም። የለም የእግዚአብሔር ድምጽ። የእግዚአብሔር ድምጽ የሎሆሳስ አይነት ድምጽ ነው። በመድራችን በህይወታችን በአካባቢያችን በጣም ብዙ ድምጾች አሉ። በነፍሳችን ውስጥ ብዙ ድምጾች አሉ። ከነዚህ ሁሉ ድምጾች መካከል ለይተን የአባታችንን ድምጽ መስማት የምንችለው አባታችን ጋር የቀረበ ግንኙነት ሁሉ ጊዜ የምንሰማው አይነት ግንኙነት ሲኖረን ነው። እየሰማችሁ ነው ወይ? አልፎ አልፎ የምንሰማው አልፎ አልፎ የምንረዳው ከሆነ ከብዙ ድምጾች መካከል ያምላካችን የእግዚአብሔርን ድምጽ ሰምተን መመራት አንችልም። ስለዚህ በእግዚአብሔር የመመራት ጥበብ ምንድነው ብትሉ አንደኛው ጥበብ ኢንቲሜሲ ነው። ከእግዚአብሔር ጋር ልባችን ከልቡ ሐሳባችን ከሐሳቡ ጋር በጣም ቅርብ የሆነ ግንኙነት ያስፈልገናል። ኢንቲሜሲ ስንል በቃሉና በመንፈሱ አማካኝነት ማለት ነው። እግዚአብሔር ጋር የጠበቀ ግንኙነት የሚኖረን በቃሉና በመንፈሱ ነው። በመንፈስ ቅዱስ አማካኝነትና በቃሉ አማካኝነት ነው። የእግዚአብሔር ቃል የእግዚአብሔር መገለጥ ነው። መንፈሱ የእግዚአብሔር ፕሬዘንስ ነው። ስለዚህ ከመንፈሱ ጋር ከእግዚአብሔር ሐልዎት ጋር ከቃሉ ጋር የእግዚአብሔር መገለጥ ነው። ከእርሱ ጋር እጅግ የጠበቀ ግንኙነት ያስፈልገናል። ዴይ ኢን ዴይ አውት የእግዚአብሔርን ቃል ልናሰላስል ይገባል። እግዚአብሔር እንዲመራን ካስፈለገ ማንኛውም ግንኙነት ዋጋ መክፈል ይጠይቃል። ርካሽ የሆነ ግንኙነት የከበረን ነገር ልናጭድበት አንችልም። እጅግ የምትወዱት ወይም ከዚህ ግንኙነት ውስጥ የሆነ ነገር አገኝበታለሁ የምትሉት ግንኙነት ካለ ጊዜ ትሰጡታላችሁ፣ ዋጋ ትከፍሉበታላችሁ። የእግዚአብሔር ምሪት እጅግ እጅግ የከበረ ሀብት ነው። ስለዚህ ከእግዚአብሔር የጠበቀ ግንኙነትና ወዳጅነት ውስጥ ትልቅ ነገር አገኛለሁ ብላችሁ የምታስቡ ከሆነ ለዛ ወዳጅነት ዋጋ መክፈል ያስፈልጋል፣ ጊዜ መስጠት ያስፈልጋል። እየሰማችሁ ነው ወይ? ከእግዚአብሔር ጋር ላለን ህብረትና አንድነት በአምልኮ በጸሎት ቃሉን በማሰላሰልና በማጥናት ከእርሱ ጋር ለመቆየት ከድምፁ ጋር ፋሚሊያር ለመሆን ማለት ነው። ከእግዚአብሔር ከአባታችሁ ድምፅ ጋር ፋሚሊያር ለመሆን በጎቼ ድምፄን ይለያሉ አለ ጌታ። የእሱን ድምፅ ወደምትለዩበት አይነት ቅርርብ ውስጥ ለመግባት ከእሱ ጋር የመቆየት ዋጋ መክፈል ያስፈልጋል። ክቡር ከሆነ እግዚአብሔር የሚመራው ሰው አይከስርም። ጌታ ስሙ ይባረክ። አይወድቅም። ጌታ ስሙ ይባረክ። አሜን ነው። ፍጻሜው ያማረ ነው፣ ከፍ ያለ ነው። ስለዚህ እንደዛ አይነት ማለት እግዚአብሔር እንደመራቸው እንደ አብርሃም፣ እግዚአብሔር እንደመራው እንደ ዳዊት፣ እግዚአብሔር እንደመራው እንደ ጳውሎስ፣ እግዚአብሔር እንደመራው እንደ ጌታ ኢየሱስ ክርስቶስ ያማረ ፍጻሜ በሕይወታችን ማየት ከፈለግን ማድረግ ያለብን ከእግዚአብሔር ጋር ላለን ኅብረት ዋጋ መክፈል ያስፈልገናል። ዋጋ መክፈል ማለት ለምሳሌ እኔ ማልፈልገው ኅብረት ይኖራል። ለምሳሌ ባለቤቴ ሩት ከሆነ ጋር እንድትሆን ላልፈልግ እችላለሁ። ስለዚህ ዋጋ ትከፍላለች። ከኔ ጋር ስላላት ኅብረት ስትል እኔ ማልፈልገው ሰው ጋር ወይም እኔ ከማልፈልገው ሁኔታ ጋር ኅብረት እንድታደርግ አልፈልግም። ከእግዚአብሔርም ጋር ያላችሁ ኅብረት የጠበቀና የጸና ወይም ደግሞ የብቸኝነት እንዲሆን ብቻችሁን ማግኘት እግዚአብሔርን ከፈለጋችሁ ኢንቲሜሲ ማለት እሱ ነው። ኢንቲሜት የቀረበ ግንኙነት ማለት ከብዙ መሃል የተለየ ግንኙነት ማለት ነው። ለብቻ ወጣ ያለ ግንኙነት ማለት ብቻችሁን የምታገኙበት ብቻችሁን እሱ የሚያገኝበት ማለት ነው። ያ እንዲሆን ደግሞ ዋጋ ያስከፍላችኋል። መተው የሚገባችሁ ነገር ሊኖር ይችላል። እግዚአብሔር አምላክ ኮተት ይዛችሁ እንድትሄዱ ላይፈልግ ይችላል። እስከ ኮተታችሁ እስከ ምናምናችሁ ኢንቲሜሲ እስከ ምናምን አይደለም። እየሰማችሁ ነው ወይ? ከኔ ጋር ናችሁ ወይ?
አጎት አክስት እናት አባት አያት አንዳንድ ሰው ከተዳሩን የሚያበላሸው አክስቱን አጎቱን እናቱን አያቱን ወንድሙን እህቱን ሁሉ ኮተቱን ይዞ ትዳር ቤት ይዞት ይሄዳል። ሰውየው ያገባት ለኢንቲሜሲ ነው ማለት ብቻዋን ማግኘት ይፈልጋል፣ ብቻዋን ማውራት ይፈልጋል፣ ብቻዋን ከሷ ጋር መቆየት ይፈልጋል። እሷ ደግሞ አጎቷን ይዛት ይሄዳለች፣ አባቷን ይዛት ይሄዳለች፣ እናቷን ይዛት ይሄዳለች፣ አያቷን ይዛት ይሄዳለች። ምኑን አገባኋት ይላል ሰውየው። አገባኋቸው አይባል አገባኋቸው አይባል። እና ጊዜው አልደረሰም ሴትየዋ ለማግባት ማለት ነው። ግንኙነት ዋጋ ያስከፍላል። የጊዜ የገንዘብ ብቻ አይደለም የሰው ዋጋ ያስከፍላል። አገባሁ ብለሽ ነው አይደል እንደዚህ የምትወኘው እየተባልሽም፣ አዎ ምን ላድርግ እንግዲህ ብል ዋጥ እየተደረገ ከባል ጋር ብቻ ይኮናል። አንቺማ ካገባሽ ጊዜ ጀምሮ ጣል ጣል አረግሽኝ፣ አዎ ምን ላድርግ ተብሎ ጣል ጣል ይደረጋል። ስለዚህ ጌታን ካገኘህም በኋላ ጣል ጣል ማድረግ የሚገባህ ነገር አለ ማለት ነው። በቃ እሱ ነው ኢንቲሜሲ። አሜን። ጌታ ስሙ ይባረክ። ያኔ ድምፁ ይሰማሃል። የውዴ ድምፅ የሚለው ቃል ማለት ነው። ሃሌሉያ። ይመጣል፣ ይሰማሃል፣ ይለይሃል። ከብዙ ገበያ ጋጋታ መሃል ውድ ሲናገር ተለይቶ ይሰማሃል። ይሄ ድምፅ የአምላኬ የአባቴ ድምፅ ነው፣ ችላ ልለው አልችልም። ጌታ ስሙ ይባረክ። አሜን። አለዛ ግን ድምፁ በጣም ለሆሳስ ነች። እግዚአብሔር ድምፅ በእንትን አይደለም የሚናገረው፣ እንደኛ እንደዚህ አይደለም። ጌታ ስሙ ይባረክ። እንደዛ ከሆነ በማንም ይሁን በምንም ሁኔታ ሲናገር መስማት አይሳነን፣ እንሰማዋለን። በማንም ሊሆን ይችላል፣ በምንም ሁኔታ ውስጥ እግዚአብሔር አምላክ ድምፁን ይልክልናል። እንዴ ይሄ እኮ ለማንም ነው እንዴ? ለማንም የተጻፈ ነው፣ ለማንም የተባለ ነው ምናምን እየተባላችሁ፣ ለእናንተ ግን ፐርሰናል እግዚአብሔር እንደተናገረ ይታወቃቸዋል። የውዳችሁ ድምፅ በመስኮት ይምጣ በበር ይምጣ አይታወቁትም፣ ይመጣል። ጌታ ስሙ ይባረክ። አሜን ነው። ይሄን ግን ይፈልጋል፣ ይሄን ይፈልጋል። ጌታ ስሙ ይባረክ። እኔ ብዙ ጊዜ እግዚአብሔርን ድምፅ በማይመስል ሁኔታ ሰምቼ አውቃለሁ። በማይመስል እግዚአብሔር እኛ የምንፈልገው ይሆናል፣ እግዚአብሔርን መስማት የምንፈልገው። እግዚአብሔር ግን በማይሆን በማይመስል መንገድና ሁኔታ መጥቶ ከብዙ ነገር አስመልጦን ያውቃል፣ አስጥሎን ያውቃል። ህልምና ራእይ ብቻ አይደለም፣ ትንቢትም ብቻ አይደለም። እግዚአብሔር የሚናገረው በብዙ መንገድና ጎዳና እግዚአብሔር ለአባቶቻችን ተናግሮ ይላል። እግዚአብሔር በብዙ መንገድና ጎዳና ይናገራል ለልጆቹ። ጌታ ስሙ የተባረከ ይሁን። ልጆቹ ታዲያ እንዴት ነው የሚሰሙት ካላችሁ፣ አባታቸውን ያውቃሉ፣ ድምፁን ይለዩታል። በስልክም ይናገር፣ በጽሑፍም ይናገር፣ በቀጥታ ድምፅም ይናገር፣ እግዚአብሔርን በማንኛውም ነገር ሲናገር ይሰሙታል። ጌታ ስሙ የተባረከ ይሁን። ከኔ ጋር ናችሁ ወይ? ሃሌሉያ። ብዙ ጊዜ ሁሌ በቃ የማረሳው ስለሆነና ለሁሉም ሰው ስለሚገባ ብዙ አሉ እንደዚህ አይነት፣ ግን በጽሑፍ ነግሬያቸው አውቃለሁ። ጋዜጣ እያነበብኩኝ ሂዳችሁ ደግሞ እንዳታነቡ፣ እኔ ውስጥ ነው እግዚአብሔር ያለ። ጌታ ስሙ ይባረክ። አንዳንዴ የምንጠቅሳቸው ነገሮች ዛሬም አይደለም ድሮ ነው ጥንት ነው። ጌታ ይመስገን። ምክንያቱም እግዚአብሔር አባታችን ሩህሩህ አባት ነው። ጌታ ይመስገን። መንገዱ በዚህ ናት ይልሃል ይላል መጽሐፍ ቅዱስ። እና በቀይ ጽሑፍ የሚጻፍ ቀይ ነው የሚባል እንደዚህ አይነት ጽሑፍ የሚጻፍ አንድ ጋዜጣ፣ የስፖርት ጋዜጣ ነበረ በ1997 በኢትዮጵያ አቆጣጠር ወይም 2000 ምናምን 97 አካባቢ ወደ ቢሮ ያው በጣም በጠዋት ነው የሚሄደውና ቢሮ ይጸዳል። ጽዳተኛ ከመግባቱ በፊት እገባለሁ፣ ጽዳተኞች ሲመጡ ወጣና፣ እናንተም እንደዛ ትጉ ሁኑ። ጌታ ይባርካችሁ። ሰነፍ እግዚአብሔር አይወድም ተባባሉ ጎናችሁ በሉ በደም ያው መቼም ቸር ስለሆነ ማለት
ይጣላናል ማለት አይደለም ስንፍናን ግን በጣም ይጣላል እንዳይባርከን እንዳናድግ እንዳንለወጥ እንቅፋት ይሆናል በለሊት ነው የሚሄደው እነት የራስ የሥራ ሆኖ አለቃ የለኝም በጠዋት ነው የሚሄደው በጠዋት ሄጄ ጽዳተኞች የሚገቡት ያው ከሁለት ሰዓት በፊት ነው ማጽዳት ያለባቸው አጠቃለው መውጣት ያለባቸው ከማጽዳታቸው በፊት ይሄዳሉ ሲመጡ እኔ ወጣላቸዋለሁ ለማጽዳት ማለት ነው አጽድተው እስኪጨርሱ አንድ ካፌ ያለ ወጥቼ እቀመጣለሁ በዛ ሰዓት ጋዜጣም ያዞሩ ሰዎች አሉ ያዞሩ ይመጣሉ እና አንድ ቀን ጋዜጣውን በጣም በጸሎት ያለውበት ጊዜ ነው እና በሳምንት ሁለት ጊዜ ጾማለሁ እግዚአብሔር እንዲናገረኝ በጣም እፈልጋለሁ እንዲመራኝ እፈልጋለሁ ማለትም በአጠቃላይ በህይወቴ ጉዳይ ማለት ነው እግዚአብሔር ባያዘልኝ የህይወት ጉዳይና የመጽሐፍ ቅዱስ ትምህርት የጀመርኩበት ጊዜ ነው ግን ሙሉ ጊዜ ልስጥ አልስጥ መጽሐፍ ቅዱስም ያስተምሩኝ ሰዎች የነገሩኝ ነገር አለ ያሉት ነገር አመኘ ልቀበል አልቀበል ግልጽ ያልሆነልኝ ጊዜ ነው በዛ ወቅት ላይ እኔ በዛ ሰዓት ያን ያሰብኩ አይደለም ጊዜው እንዲያልፍልኝ ብቻ ጋዜጣውን ተቀበልኩና የሳነብ ከጸጉሬ ጀምሮ እስከ ግር ጥፍሬ ድረስ የሚወርድም ጽሰማው ከነባቡ ውስጥ ማለት ነው ያ ያባቴ ድምጽ ነው ያነበውከ ያለውት ግን የስፖርት ጋዜጣ ነው በቃ ደነገጥኩ ወሰንኩ ማለት ነው አመንኩት እግዚአብሔርን በቃ ይሄ ድምጽ የማቀው ያባቴ ድምጽ ነው እግዚአብሔር ነው የተናገረኝ ሌላ ምንም ማረጋገጫ ያስፈልገኝም ዲሳይድ አደረኩ የዛ ውሳኔ አንድ ፓርት ነው ይሄ አገልግሎት አሁን የዛን ቀን እዛ ካፌ ውስጥ የተሰማ ድምጽ ውጤት ነው እየሰማችሁ ነው ወይ ግን ትልቅ ነው በጣም ይሄ የምታዩት ስለዚህ ትልቅ ስለሆነ የግድ ሚካኤልስ ከመላእክቱ የነፋ መምጣት የለበትም ጌታ ኢየሱስ ሲመጣ የነፉ ይመጣሉ አንተን ለማናገር ግን የነፉ መምጣት የለባቸው ያባትህን ድምጽ ቀረብ ብለህ መለየት አለብህ በሹክሹክታም ይናገር በጮትም ይናገር በጽሑፍም ይናገር ቴክስትም ያርግል ይሄ ቴክስት ያባቴ አይደለም ማለት አለብህ ለዛ ደግሞ ኢንቲሜሲ ያስፈልጋል አሜን ነው ወዳጅ መሆን የእግዚአብሔር ቅርብ ወዳጅ መሆን በጸሎት በእግዚአብሔር ቃሉ የእግዚአብሔር ድምጽ ነው ከሱ ጋር ስትቆዩ እንዴት ለያለው የእግዚአብሔርን ድምጽ ይላሉ ብዙ ሰዎች የእናታችሁን ድምጽ እንዴት ለያችሁት ያባታችሁን ድምጽ እንዴት ነው ለያችሁት አብሮ በመኖር አይደለም አብራችሁ ኑሩ በቅርበት ኑሩ አብራችሁ ደሩ አብራችሁ ዋሉ ከዛ ትለዩታላችሁ ጌታ ዛሬ ተናገረኝ ትላላችሁ ሌላ ሰው እንዴት ተናገረ በቃ ተናገረኝ ምክንያቱም ብትናገሩት ያኛው ሰው አይገባውም እንዴ እግዚአብሔር እንዲህ ነው እንዴ የሚናገረው ይላል የኔ አባት ለኔ እንደዚህ ነው የሚናገረኝ ጌታ ስሙ የተባረከ ይሁን ያባቴን ድምጽ አቀዋለሁ ትላላችሁ ከዛ በኋላ እርግጠኛ ትሆናላችሁ ጌታ ስሙ ይባረክ እሱ አንዱን እኮ ነገርኳችሁ ጧት አሁን እኔ በእነዚህ 30 አመት ውስጥ ያየሁት አንዱ ነገር አንድ ሰው ያለማቋረጥ ለማደግ ያለማቋረጥ ወደ መልካም ፍጻሜ ለመገስገስ የእግዚአብሔርን ምሪት መስማት አለበት ብያቸዋለሁ ጌታ ስሙ ይባረክ አሜን ነው የእግዚአብሔርን ምሪት መስማት አለበት ስለዚህ አንዱን አሁን ምሳሌ አድርጌ መሰከርኩላችሁ ማለት በ1997 ባልሰማ ኑሮ ዛሬ እዚህ ላንገናኝ እንችላለን ማለት ነው በዛ ሁኔታ ውስጥ ባልሰማ ኑሮ የለሰማሁት ድምጽ ደግሞ ባልታዘዝ መስማት ማለት መታዘዝ ነው ባልታዘዝ ደግሞ ሚጎልና ማጣው ብዙ ነገር ይኖር ነበር ማለት ነው ክብር ለስሙ ይሁን ከኔ ጋር እንደሆናችሁ ተስፋ አደርጋለሁ ሃሌሉያ እስኪ ሰማዋለሁ በሉ እስኪ ከኔ ጋር ስለዚህ ከቃሉ ጋርና ከመንፈሱ ጋር ጊዜ አሳልፉ ማለት ደግሞ እግዚአብሔር አምላክ አብራችሁ እንድትሆኑ ከማይፈልጋቸው ነገሮች ሁሉ ተለዩ ማለት ነው ያን ዋጋ ክፈሉ አንዳንዴ ከሆኑ ሰዎች ጋርም እንድትሆኑ አባታችሁ ላይፈልግ ይችላል ከነዛ ሰዎች ጋር በሆናችሁ ጊዜ እግዚአብሔር የማይደሰትባቸው ሰዎች ይኖራሉ በሕይወታችሁ የማይጨምሩ ግንኙነቶች ህይወታችሁን የሚሰርቁ ጥሪያችሁን የሚሰርቁ ጸጋችሁን የሚሰርቁ እግዚአብሔርን ድምጽ እንዳትሰሙ የሚያደርጉ ልባችሁን ለተለያየ ክፋትና መጻ የሚያባብሉ ህብረቶችና ግንኙነቶች ይኖራቸዋል እነሱን አቋርጧቸው እኔ እንደውም ከይቅርታ ጋር በህብረት ጸሎት ራሱ በሊሚቴሽን ነው ማምነው እኔ ዝም ብሎ ሳምንት እስከ ሳምንት ከሰው ጋር በመጸለይ አላምነው እኔ እውነተኛም አይደለም
አንተ ከእግዚአብሔር ጋር ህብረት ለማድረግ የግድ ግርግር አያስፈልግህም። ብቻህን ጓዳህ ገብተህ ጸልይ። በጋራ መጸልይበት ያስፈልጋል። የጋራ ጸሎት ገደብና ወሰን ያስፈልጋል። ጸሎት እኮ ነው እየተባለ በየቦታው ይሄዱ ዝም ብሎ መዝረክረክ አያስፈልግም። ይቀርበሉኝ እንግዲህ እንደዚህ አይነት ስለነከ አንዳንድ ጊዜ ነው ዝም ብሎ መንፈሳዊ የሚመስል ሁሉ መንፈሳዊ አይደለም። እንጸልይ፣ ተገናኝተን እንጸልይ። ምን መጣ? በየቦታው እየተገናኙ ከሚጸልዩ ይልቅ ብቻቸውን ከእግዚአብሔር ጋር አባታቸውን የሚሰሙ ሰዎች ነው ለውጥ የሚያመጡት። አባታቸውን የሚሰሙ ሰዎች ናቸው። ሰምተው ታዘው የወጡ ሰዎች ለሌላ ሰው በረከት ሆነዋል። የፈውስ ምክንያት ሆነዋል። የመጽናናት ምክንያት ሆነዋል። ምን ያረጋ? እየጸለይን ነው። ምን በቃ እየጸለይን ነው ይላሉ። ሁሉ ጊዜ ምንም እናየው ነገር የለም። እና የጋራ ጸሎት ኃይለኛ ነው፣ ግን ገደብ ያስፈልጋል። ገደብ ያስፈልጋል። እንደ እግዚአብሔር ጋር ብቻን ቆይ እንጂ ተደማመጡ፣ አድምጡት፣ ስሙት። በግላችሁ ስሙት። በግላችሁ እንዴ! እኔ እንደውም ስጸልይ ከሰው ጋር መሆን አልፈልግም። ከሰው ጋር መሆነው እኔ የጋራ ጸሎት የሚያስፈልግበት አለ። ለቸርች እመጣለሁ፣ እጠራችኋለሁ። እናንተ ሁሉ ብዙ ጊዜ ድሮ በቃ መጸለይ ያለብን በጋራ አላማ አለው። በአላማ እንሰበሰባለን፣ በአላማ እንጸልያለን። የጋራ ርዕሰ ጉዳይ አለን፣ እንጸልያለን፣ ግብ እንመታለን። በቃ በጸሎት እንሰበሰባለን። ልክ ነው። ነገር ግን ለእኔ ግን ከአባቴ ጋር እኔ ማንም አብሮ እንዲጸልይ ሁሉ አልፈልግም። እንዲህ አባቴ ነው በግሌ ማውራት እፈልጋለሁ። እንደሚመቸኝ ሁኜ ነው መጸለይ የምፈልገው። እንዴ! ኧረ በይ ጌታ በኢየሱስ ስም ይሄ እኮ ሚስጥራዊ ነው እኮ ራሱ። እንደሚመቸኝ ብዬ ነው መጸለይ የምፈልገው። ቃሌም ምን ይሁን እናንተ አታውቁትም። ልሳን ብቻ አይደለም የማይታወቀው፣ አማርኛዬም ራሱ ሚስጥር ነው። ምን እያልኳችሁ ነው? እየቀለድኩ ብናገርም ከእግዚአብሔር ጋር እንደዛ አይነት ኢንቲሜሲ ያስፈልጋል። እግዚአብሔር የማህበር ብቻ መሆን የለበትም። የጓዳችሁ መሆን አለበት። ያልጋችሁ መሆን አለበት። የኪችናችሁ መሆን አለበት። በቃ አብራችሁ የምታወሩት መሆን አለበት። የውስጥ የልባችሁ መሆን አለበት። እግዚአብሔር ሰን በለሆሳስ ድምፅ ይመጣል ጌታችሁ። ቅድም ምን እያልኩ ነበር? ወልፍም አልፋ ስትሄድ ይነገራቸዋል። እየሰማችሁ ነው ወይ? ዮናስን እኮ እንደዛ ነው የተናገረው። ዮናስ በቃ ፀሐይ ቅቅል ሲያደርገው እንትን አበቀለለት። ከዛ ትልክ ላከ። በዛ ውስጥ ነው የተናገረው። በዛ ውስጥ እኮ ነው ሲናገር። እኛ እኮ ስናነበው ተረት ይመስለኛል። እግዚአብሔር እኮ በምንድ ትል ወታ በላችበት እና አደረቀች። ተናደደ። ለምን ተናደድክ? እንደዚህ እንዴት በዚህ ትናደዳለህ? አንተ ያላበቀልከው እኔ ግን የፈጠርኳቸው ህዝቦቼ ሲጠፉ ብሎ ተናገረው። በትል ነው የተናገረው። አንተ ማን ነህ የግድም ሚካኤል የሚልክልህ? በእርግጥ ልጁ ነህ። ጌታ ስሙ ይባረክ። ይቅርታ ግን ከዛ በላይ የከበርን ጌታ ስሙ ይባረክ፣ አባታችን እግዚአብሔር። ግን እግዚአብሔር በሁሉ የመናገር መብት አለው፣ እናውቀዋለን። በቃ ዮናስ አውቆታል፣ አባቱ እግዚአብሔር አምላኩ እየተናገረው እንዳለ አውቆታል። እንዴ ስንት ትሎች አልፈዋል በቤታችሁ? ስንት ነገር ደርቋል፣ ስንት ነገር ተዘግቷል። ግን ምንም ድምፅ አትሰሙም፣ ምንም ነገር አታዩም። ግን እግዚአብሔር ስለማይናገር ሳይሆን የእግዚአብሔርን ድምፅ መለየት ያስፈልጋል። አሜን። ለዛ ከአባታችሁ ከእግዚአብሔር ጋር ብቻችሁን ቆዩ። ብቻችሁን ዘምሩ፣ ብቻችሁን አምልኩ፣ ብቻችሁን ጸልዩ፣ ብቻችሁን ቃሉን ሜዲቴት አድርጉ። ከዛ በማህበር ደግሞ በውስን ያው ጸጋ አለ። ወንድሞች በህብረት ሲቀመጡ ያለ የእግዚአብሔር ክብር አለ፣ የእግዚአብሔር ኃይል አለ፣ ስልጣን አለ። እሱን ተጠቀሙበት። ግን ሁልጊዜ አይደለም፣ እሱ ሁልጊዜ አይደለም። አንዳንድ ሰዎች ሁልጊዜ ሰው ይፈልጋሉ። በቃ የሆነ አዳር ሄደው ካላደሩ፣ የሆነ ቦታ ጸሎት ቦታ ካልሄዱ ማይጸልዩ ሰዎች አሉ። በቃ ሁልጊዜ በድጋፍ የሚኖሩ ማለት ነው። ሁልጊዜ በግርግር የሚኖሩ በጌታ በኢየሱስ ስም ዛሬ ከግርግር ተነበይኩባችሁ አወጣኋችሁ ብዬ ሃሌሉያ። አዎ በቃ የግድ በቃ እንትን ይፈልጋሉ። ነው እንደሱ አይደለም። ከጌታ ጋር ቆዩ። አሜን።
ጌታ ስሙ የተባረከ ይሁን። እንደዛ ሲሆን በጣም ድንቅ ነገር ይሆናል በህይወታችሁ። ስንተኛ ነው ያለትኳችሁ? ሁለተኛ አይደለ? አይደለ? ሶስተኛ የኢንቲሜሲያችሁ ዋና ማን ነው? መንፈስ ቅዱስ ነው። ከእግዚአብሔር ጋር ያለን ዋና መንፈስ ቅዱስ የጴንጤቆስጤ የሚባለው ዲኖሚኔሽን ጉዳይ አይደለም፣ ዶክትሪን አይደለም። ጌታ ስሙ የተባረከ ይሁን። የእግዚአብሔር ፕሬዘንስ እና ፓወር መገለጫ ነው። ሂዝ ፕሬዘንስ ኤንድ ሂዝ ፓወር ለፍጥረቱ የሚገለጠው በመንፈስ ቅዱስ አማካኝነት ነው። መንፈስ ቅዱስ የምንለው እንዲሁ ለማለት እና ጉባኤ ለማሟሟቅ አይደለም። እግዚአብሔር በእኛ ውስጥ ያለው ክርስቶስ በእኛ ውስጥ የነገሰው በመንፈስ ቅዱስ አማካኝነት ነው። ኢብን የእግዚአብሔርን ድምፅ በምንም መንገድ በምንም ጎዳና ይናገር፣ ያን ድምፅ ይዞልን የሚመጣው መንፈስ ቅዱስ ነው። ጌታ ስሙ የተባረከ ይሁን። ስለዚህ ከመንፈስ ቅዱስ ጋር ማለት ለመንፈስ ቅዱስ ሕይወታችን ጠቅላላ መክፈት አለብን። ጌታ ስሙ ይባረክ። እግዚአብሔር አምላክ የሕይወታችን አጠቃላይ ፍጻሜ ዲዛይነር ነው። ጌታ ኢየሱስ ክርስቶስ ሲኦ ነው። መንፈስ ቅዱስ ግን ከኛ ሳይድ ሆኖ የሚያግዘን ነው። ጌታ ስሙ ይባረክ። አጋዣችን ነው። መስማት አንችልም፣ ናቹራሊ እንድንሰማ ይረዳናል። ማወቅ አንችልም፣ እንድናውቅ ይረዳናል። መረዳት አንችልም፣ እንድንረዳ ይረዳናል። ጌታ ስሙ ይባረክ። በውስጣችን ነው፣ በዙሪያችን ነው፣ ከኛ ጋር ነው። ጌታ ስሙ ይባረክ። አሜን ነው። ሃሌሉያ። ያለ መንፈስ ቅዱስ ቃሉም ጸሎትም ምንም ነገር ዋጋ የለውም፣ ህይወት የለውም፣ እግዚአብሔር የለበትም። ስለዚህ ለምናሰላስለው፣ ምንጸልየው፣ ምንዘምረው፣ ከጌታ ጋር ብቻችን እናሳልፋለን ምንለው ሁሉ ሊረዳን መንፈስ ቅዱስ መጥቷል። ሊያግዘን መንፈስ ቅዱስ መጥቷል። መንፈስ ቅዱስ በድካማችን ይረዳናል። ድካማችንን አክኖሎጅ እናድርግ። በተፈጥሯችን ወደ እግዚአብሔር መሄድ ማንችል ሰዎች ነን። በተፈጥሯችን እግዚአብሔርን ማንፈልግ ሰዎች ነን። በተፈጥሯችን መንፈሳዊ ነገር ማንፈልግ ሰዎች ነን። We have to acknowledge our weakness. በተፈጥሯችን ደግሞ እግዚአብሔርን አናቀም፣ መንፈሳዊ ነገር አንረዳም። ለዚህ ነው እግዚአብሔር ጳራቅሊጦስ የሆነው መንፈስ ቅዱስን የሰጠን። በእኛ ውስጥ ያደረው ሊረዳን ሊያግዘን ነው። ጌታ ስሙ ይባረክ። እዚህ ውስጥ ያላችሁ ማናችሁም እርዳኝ ባላችሁ ጊዜ ይረዳችኋል። ሞክሩት። ኦ መንፈስ ቅዱስ አሁን ልጸልይ ነው እርዳኝ፣ አሁን መጽሐፍ ቅዱስ ላነብ ነው እርዳኝ፣ ወይም ሐሳብ ሲረብሻችሁ መንፈስ ቅዱስ ሐሳብ ረበሸኝ፣ እስኪ ሐሳቤን አእምሮን በሚያልፍ ሰላም ተቆጣጠረው በሉት። መንፈስ ቅዱስ ከእናንተ ጋር እንዳለ እውቅና ሰጥታችሁ አውሩትና ሞክሩት፣ ሞክሩት። እንቅልፍ የምታጡ ሰዎች በሱ እንኳን ባጭሩ መሞከር ትችላላችሁ። ወረድ ብላችሁ አልጋችሁ ላይ ስትንከባለሉ ከምታድሩ ወረድ በሉና ካልጋችሁ ስር መንፈስ ቅዱስ ሆይ፣ መውረድም ካቃችሁታችሁ እዛው ላይ ሆናችሁ ማለት ነው። ምክንያቱም ይሄ እንቅልፍ ማጣት የሚባለው በሽታ ወይ አሰራ ወይ አስተኛ እኮ ነው። ተነስቶ ለመንበርከክም አቅም አይኖረውም ሰው። ምክንያቱም ወይ አልተኛችሁም ወይ አልነቃችሁም አይደለ? ሰው በሐሳብ ሲጨነቅ በጭንቀት ሲኖር ወይ አይነቃም ወይ አይተኛም። ግን መንፈስ ቅዱስ የሚባል ጌታ አለ። አሜን። በቃ ጌታ መንፈስ ቅዱስ እስኪ በሉ ጰራቅሊጦስ በሉ እስኪ፣ ረድኤቴ በሉ እስኪ፣ አረ በደንብ በሉ እንዴ በሉ እስኪ፣ መተኛ ትፈልጋለሁ እርዳኝ በሉት እስኪ፣ እዚሁ እንዳተኙብኝ እንጂ። ከዛ ብራዘር ተኝተ ማታቀውን እንቅልፍ ያስተኛሃል። እንዴት አስተኛህ እሱ ያውቃል፣ እንዴት እንደሚያስተኛህ እሱ ያውቃል። ከዚህ ሐሳብ ወጥቼ አቅም ይኖረኛል እንዴት ብዬ ልተወው ማሰብ ያስተውሃል በደንብ አድርጎ። አንዳንዱ ሰው አቃተኝ ይላል። ያስችልሃል፣ ሊያግዝ ነው የተላከው። ጌታ ስሙ ይባረክ። ሮሜ ምዕራፍ 8 ቁጥር 26 እርሱ ድካማችን ያግዛል። እስኪ በሉ አጋዥ አለኝ በሉ እስኪ። ኢን ኦል ዩር ዊክነስስ የሚያግዛችሁ አለ። እሱ ባይኖር እኔ አልሰብክም። በእውነት ለመናገር ምንም እንጃ ምን እንደምችል ራሱ አላቅም። ግን አንድ ነገር አምናለሁ፣ ያግዘናል። ጌታ ስሙ ይባረክ። በድካማችን ሁሉ ይረዳናል፣ ይረዳናል። እኔ ብትጠይቁኝ በግልጽ ነው የምነግራችሁ። ፓስተር ምንድን ነው ችሎታ ብትሉ አይ ዶንት ኖው፣ ምንም ማቀው ነገር የለም። ግን አንድ ነገር ማቀው ምንድን ነው፣ ወደዚህ አገልግሎት ስገባ አንድ ያወቅኩት እውቀት አለ። እግዚአብሔር በምህረቱ በሚታመኑ ደስ ይለዋል።
እና ላበላሽ እችላለሁ ይመረኛል ላጠፋት እችላለሁ ይቅር ይለኛል ብዬ ተማምኜ ነው የገባሁት ስለዚህ ብዙ አጠፋለሁ እግዚአብሔር ብዙ ይመረኛል ጌታ ስሙ ይባረክ ሁለተኛ ደግሞ ያወኩት ነገር ምንም እንደማልችል ነው ግን አግዛለሁ ስላለኝ ያግዘኛል ጌታ ስሙ ይባረክ አሜን ነው አሜን አትሉኝም እንዴ አሜን አጋዣለኝ በሉስኪ አጋዣለኝ በምን ጉዳይ ስለ ሁሉ ነገር እንዴት እንደምንጸልይ ራሱ አናቀም አይገርማችሁ መጸለይንም እንኳን ያግዘናል የመጨረሻዋን ማለት እኮ ነው መጸለይን ራሱ ሳይቀር ያግዘናል አንዳንዴ ምን እንደምንጸልይ ራሱ ችግሩ ምኑ ፈተናው ክብብ ብሎን እንዴት ልጸልይ ምን ልበል ግን መንፈስ ቅዱስ ያግዘናል እንዴት እንደምንጸልይ እንኳን ግራ በገባን ጊዜ ያግዘናል እንዴት እንደምንተኛ ግራ በገባን ጊዜ እንዴት እንደምንኖር ግራ በገባን ጊዜ እሱ መንፈስ ቅዱስ ይመጣል አሜን በተቃራኒ ነገር ይሞላናል ተስፋ ቆርጠን የነበርነውን እንደገና በተስፋ ያጥለቀልቀናል አሜን አበቃልኝ ያለውን ትልቅ ራእይ አሳይቶ ያስነሳናል ጌታ ስሙ ይባረክ አበቃልኝ ያለውን ሰዎች ማለት ነው አበቃልኝ ብለን እኮ ነው በቃ የኔ ጉዳይ አበቃ ምናምን እዚህ ድረስ ነው እንዴ ብለን መንፈስ ቅዱስን ግን سنከፍትለት ይመጣና ቀጣዩን ቻፕተር ከፍቶ ያሳየናል አሜን የምን አበቃልኝ ነው እንደገና በኃይል ታድሰን እንደገና በጉልበት ታድሰን እንደገና ሌላ ሰው ሆነን አሜን ሃሌሉያ መንፈስ ቅዱስን ወዳለን እና ከብራሃለን ደግሞ መንፈስ ቅዱስ ያው እግዚአብሔር ጾታ የለውም ግን በጾታ ከፋፍሎ የሱን ባህሪ ሰጥቶናል እግዚአብሔር ወንድም አይደለም ሴትም አይደለም ግን የሴት ውስጥ የምታዩት በጎ ነገር ሁሉ አባታችን እግዚአብሔር ዘንድ ያለ ነው ወንድ ውስጥ የምታዩት ነገር መልካም የምትሉት አባት ውስጥ እናት ውስጥ ወንድም ውስጥ የምታዩት ሁሉ መልካም የሚባለው የእግዚአብሔር ስላሴ ጋር ያለ ነው መንፈስ ቅዱስ እንደ እናት ነው እናት በአባትና በልጅ መካከል ሜድል ታረጋለች አባት ደስ የማይለውን ነገር ልጅ እንደሰራ ስታይ ጎትታ ወደ ጓዳ አስገብታ ለምንድን ነው እንደዚህ ያደረገው አባቴ እኮ ደስ አይለው በልጅና ይቀርበለው ይቅርታ ጠይቀው ትላለች ጥበቡን ታቀበታለች እንዴት አባት ከቁጣው እንዴት እንደሚበርድ ማለት ነው ልጅ ያለ ሄዶ አባቴ ይቅርበለኝ ምናምን ይላል መንፈስ ቅዱስ ይሄን ነው የሚሰራው ባንተ ህይወት ውስጥ ባንቺ ህይወት ውስጥ he treat you like a mother a good mother እንዳውም እሱ አይገልጸውም በቃ እንደ ከጥሩ እናት በላይ ትሪት ያደርጋና እናት የሞተች ብላችሁ እንዳታለቅሱ ከእናት በላይ ሌላ እናት አለን ጌታ ስሙ ሃሌሉያ አዎ ስሙ ይባረክ ሽሩሩ ብሎ የሚያስተኛ ጌታ ስሙ ይባረክ አሜን እግዚአብሔር እኮ ሪሊጂን አይደለም he is a person እናት ነው አባት ነው ወንድም ነው እግዚአብሔር አምላካችን እውነቴን እኮ ነው ምላችሁ እንደዛ ነው ሰው መንፈስ ቅዱስ እኔ የሚታየኝ እንደ ጥሩ እናት ሆኖ ነው የሚታየኝ በጣም ጥሩ እናት ከድካምህን ያወቀ በድካም ሳይፈርድብህ አግዞ ከድካምህ የሚያወጣ ማለት አይፈርድም መንፈስ ቅዱስ በቃ አይፈርድም ለምን ደከመህ ለምን እንዲያረካይልም ከዚህ የምትወጣበትን ሲመራም እንደዛ ነው ድሱ ድካማችን ያቃል አሜን በድካማችን ያግዘናል አሜን እንደማናቂ ያቃል መንገድ ያሳየናል ስለዚህ የእግዚአብሔር ምሪት ጥበብ ያለው ከመንፈስ ቅዱስ ጋር ባለን ደሞ ጥሩ ስለሆነ መንፈስ ቅዱስ እንደው ከእናት ጋር መቆየት የሚሰለቸው ሰው አለ እንዴ አይ ዶንት ኖ እንግዲህ እናታችሁን የናንተን አላክ ሳይ ግን አብዛኛው እናት ጋር መቆየት ደስ ይላል ተጨቃጭቀንም ቢሆን ማለት ነው ደስ ይላል ከመንፈስ ቅዱስ ጋርም መቆየት በጣም ደስ ይላል በርግጥ ባጠቃላይ ከጌታ ጋር ምቹ ነው ጌታ ስሙ ይባረክ መቆየት ይመቻል ስለዚህ መንፈስ ቅዱስን በህይወታችን ትልቅ ስፍራ መስጠት አለብን አሜን ነው አሜን ለሁሉ ጉዳይ ምሪት ለመቀበል ብቻ አይደለም በየሰዓቱ በየጊዜው ባለን ህይወት መንፈስ ቅዱስን የቅርብ አጋዣችን ረዳታችን አድርጎ እግዚአብሔር አብ ሰጥቶናል ጌታ ስሙ ይባረክ
ይሄን ትልቅ ስጦታ ኢየሱስን እንደተቀበልነው መቀበል በጣም ያስፈልገናል። ከዛ በኋላ የምናየው ብዙ ነገር ይኖረናል። ጌታ ስሙ ይባረክ። አሜን። ማን ነው? ፓትሪክ ነው? ሴንት ፓትሪክ ይመስለኛል ካልተሳሳትኩ። በጣም ሲጸልይ በጣም የጸሎት ሰው ነበር። ካቶሊክ ነው። በጣም የጸሎት ሰው ነበር። ሲጸልይ አንድ ቀን ግን በውስጤ አንድ ሰው አየኋለ ሰው አየሁ እና ይጸልያል። እንግዲህ ካቶሊክ ነው ሰውየው። ይጸልያል። በኋላ መንፈስ ቅዱስ እንደሆነ ተረዳኋለ። መንፈስ ቅዱስ በማይነገር መቃተት በእኔ ውስጥ ሆኖ ላይክ ኤ ፐርሰን ይማልዳል፣ ይጮሃል አለ። ጌታ ስሙ የተባረከ ይሁን። አይኑን ከፍቶ እግዚአብሔር አሳየው። የሚገርማችሁ ግን አይናችን ተከፍቶ ባናየውም ተጽፎልናል፣ በማይነገር መቃተት ሁልጊዜ ስለ እኔና ስለ እናንተ ይማልዳል። ይሄ ጌታ አላችሁ፣ እናንተ ጋር አላችሁ። ኢየሱስ ክርስቶስ እረኝነቱን ኤክስኪዩት የሚያደርገው ስራ ላይ የሚያውለው በመንፈስ ቅዱስ አማካኝነት ነው። እግዚአብሔር አብ አባትነቱን ስራ ላይ የሚያውለው በመንፈስ ቅዱስ አማካኝነት ነው። አባትነቱን ያለ መንፈስ ቅዱስ ቴስት ማድረግ አንችልም። በመንፈሱ አማካኝነት ነው እግዚአብሔር አባት ሆኖ ከኛ ጋር የሚገናኘው። ጌታ ኢየሱስ ጌታ ሆኖ አዳኝ ሆኖ ታዳጊ ሆኖ እኛን የሚያግዘን የሚረዳን በስሙ በደሙ በኃይሉ የሚያግዘን በመንፈስ ቅዱስ አማካኝነት ነው። ዳትስ ዋይ ልዩነት እኮ ሌላ አይደለም። አሁን እዚህ የጌታን ራት ስንወስድ፣ ስጋና ደሙን ስንወስድ ብዙ ሰው ይወድቃል። አንዳንዱ ትናንት እንዳያችሁት ብዙ ሰው ያስታውካል። ምንድን ነው ልዩነቱ ብትሉ የጌታን ስጋና ደም ቨርቹ ይዞልን የሚመጣው መንፈስ ቅዱስ ነው። መንፈስ ቅዱስን ዋጋ በማሰጡበት ስፍራ ደሙም ኃይል የለውም። ኃይል ስለሌለው ሳይሆን መንፈስ ቅዱስ ስለሌለ፣ ቃሉም ኃይል የለውም። ቃሉ ኃይል ስለሌለው ሳይሆን መንፈስ ቅዱስ ስለሌለ። ስለዚህ ለመንፈስ ቅዱስ በሕይወታችን ከፍተኛውን የመጀመሪያውን ስፍራ መስጠት አለብን። ትሰጣላችሁ ወይ? ከዛሬ ጀምሮ አሜን። በውስጣችሁ እንዳለ በዙሪያችሁ እንዳለ አብሯችሁ እንደሚኖር ሊያግዛችሁ ሊረዳችሁ እንደመጣ የሥላሴ አካል ቆጥራችሁ የሚገባውን ክብር ስጡት። የሚገባውን አክብሮት ስጡት። አውሩት፣ አናግሩት። ሲያደርግ ደግሞ አመስግኑት። ኢንተራክት አድርጉ ከመንፈስ ቅዱስ ጋር። ታንኪው ሆሊ ስፒሪት፣ የረዳኸኝ አንተ ነህ በሉት። ያገዝከኝ አንተ ነህ። ያበራህልኝ አንተ ነህ። የገለጥክልኝ አንተ ነህ። ጌታ ስሙ የተባረከ ይሁን። በጊዜ መማር እንዴት ደስ ይላል መሰላችሁ? ደግሞ ተማሪ መሆን እንዴት ደስ ይላል። እኔ ተማሪ ነኝ፣ አሁንም ተማሪ ነኝ፣ ሁሌም ተማሪ ነኝ። በ1985 ይሆን አካባቢ ላይ የፓስተር ቾን ሆሊ ስፒሪት ማይ ሲኒየር ፓርትነር የሚል ካሴት ሰማሁ እና በጣም ተች አደረገኝ። መንፈስ ቅዱስ እንደዚህ አካል ነው፣ እንደዚህ ስብዕና ያለው የሥላሴ አካል ነው። ሳወራው ይሰማኛል፣ እሱም ያወራኛል ማለት ነው። የሚገርማችሁ በዛን ወቅት የነበረኝ ልምምድ አስገራሚ ነው። በቃ የመንፈስ ነገር የመንፈስ ቅዱስ ነገር ሰማይ ስትሄዱ የምታገኙ ሳይሆን አሁን ስታምኑ የሚሆን ነገር ነው። አሁን ነዋ ያለው ከእኛ ጋር። ጌታ ስሙ ይባረክ። አሁን ነው ያለው። ጌታ ስሙ የተባረከ ይሁን። ሂዝ አወር ሲኒየር ፓርትነር ኢን ላይፍ፣ በሕይወታችን የበላይ ረዳታችን ነው። ጌታ ስሙ ይባረክ። በአገልግሎትማ አስቡት። እኔ በጣም ይገርመኛል። እግዚአብሔር አምላክ ያው የሚመራበት የራሱ መንገድ አለው። ልጆቹን ሲመራን መርቶን ያደረግነው ነገር ሁሉ ከምንጠብቀው በላይ ለብዙ ሰዎች በረከት ነው። በዚህ አገልግሎት እንኳን ማለት ነው። ሃየር ላይፍን ተመልከቱ። እግዚአብሔር ተናገረን አደረግነው፣ ለብዙ ሰዎች በረከት ሆነ። ፌስ ክሊኒክ እግዚአብሔር ተናገረን አደረግነው፣ ለብዙ ሰዎች በረከት ሆነ። አንድ ፕሮግራም እግዚአብሔር ይናገረናል እናደርገዋለን፣ ለብዙ ሰዎች በረከት ይሆናል። ሁልጊዜም ማለት ነው። ሁልጊዜም ቁጭ ብለን የዲስከሽን ውጤት አይደለም፣ እግዚአብሔርን የመስማት ውጤት ነው። ጌታ ስሙ የተባረከ ይሁን። ሃሌሉያ። ወደሚቀጥለው እንሄዳለን። ቀጥሎ ደግሞ ኤክስፔክቴሽን ነው። ብዙዎቻችን ለዚህ ትልቅ ዋጋ ላንሰጠው እንችላለን። እግዚአብሔር የሚመራን ሌላኛው መንገድ ስንጠባበቀው ነው። ማለትም እግዚአብሔር እንዲመራን መጠበቅ አለብን። ባለፈው በመጠበቂያ ላይ ሆነ የመቀየት ወር ነበረን። እንባቆም ሲናገር በመጠበቂያ ላይ ሆኜ እጠብቀዋለሁ የሚለኝንም እሰማለሁ አለ። ስለዚህ እግዚአብሔር አምላክ እንደሚናገረን መጠባበቅ አለብን። እግዚአብሔርን መርሳት የለብንም። ብዙ ሰው እግዚአብሔርን የረሳ ሕይወት ይኖራል።
የረሳ ህይወት ማለት በቃ ቸርች ሲመጣ እግዚአብሔር ትዝ ይለዋል የሆነ ስራ ሲሰራ የሆነ ቦታ ሲሄድ ግን እግዚአብሔር ትዝ አይለውም በመንገድ ሁሉ እርሱን ምን በሊላል ወቅ እርሱም ጎዳናህን ምን ያደርግልሃል ያቀናልሃል እስኪ በሉ በደንብ አሁን ወይኔ እኔ እኮ ጥበብ ነው እየነገርኳችሁ ያለ በደንብ በሉት በመንገድ ሁሉ እግዚአብሔርን ወቅ በሉ እስኪ እሱ ጎዳናህን ያቀናልሃል በቃ ያሳካልሃል ይመራሃል ያከናውንሃል ግን መቼ በመንገድ ሁሉ እግዚአብሔርን አክኖሌጅ ስታደርገው አብሮህ መሆኑን ካንተ ጋር መሆኑን ስትሰራ ስትገባ ስትወጣ ስትበላ ስትጠጣ እግዚአብሔር አብሮህ እንዳለው ቀና ስትሰጠው እርሱ ጎዳናህን ያቀናልሃል ይላል የእግዚአብሔርን ድምጽ መስማት ትጀምራለህ እየሰማችሁ ነው ወይ በመንገድ ሁሉ እግዚአብሔርን ምን በል አወቅ ሶ እግዚአብሔር ቸርች ቸርች ብቻ አይደለም ፕሮግራም ፕሮግራም ብቻ ወይ ጸሎት ሰዓት ብቻ አይደለም ኤክስፔክቴሽን ማለት እግዚአብሔር ካንተ አሁን ለምሳሌ አንድ ሰው አብሯችሁ እየሄደ ይያለ ትጠባበቁታላችሁ ካለዛ ከሱ ጋር መሄድ አትችሉም ለምሳሌ ያ ሰው ያወራ እንደሆነ ስሜቱን እየተረዳችሁ ነው አብሮ እየሄደ ሰው የራሱን ዝም ብሎ መሄድ ሰው ይላል አንዳንዴ መሄድ ሰው አለ ከሄደ በኋላ አንዳንዴ ግዜ እንትና ብላችሁ ትጠራላችሁ ሄዷላ ዝም ብሎ ከእናንተ ጋር እየሄደ ሳይሆን እየሄደ ነው ከናንተ ጋር ይሄደ ከሆነ ግን ስቴፓችሁንም ሳይቀር ይጣበቃል ስሜታችሁን ይጣበቃል በስሜት ስታወሩት ያወራችኋል ለተጣጠፉ ስትሉ አብሮ ይጣጣፋል እንጂ እናንተ ጋር ይሄደ ዝም ብሎ የሚነጉድ ሰው አለ እሱ እናንተ ጋር ይሄደ አይደለም አንዳንዱ ሰው እንደዛ ነው እግዚአብሔር አብሮት ይሄደ እሱ ግን ዝም ብሎ ነው የሚሄደው እየጠራችሁን ስታስመልሱት የምትሉት ማለት ነው አብሯችሁ የሚሄደውን ሰው ፕሬዘንስ አክኖሌጅ ታረጋላችሁ አክኖሊጅ ስታደርጉ ስሜቱን ትረዳላችሁ እግሩን ትጠብቃላችሁ የሚታጠፍ ሲመስላችሁ እናንተም ትላላችሁ ሲኔር ከሆነ በተለይ መንገዱም ያቀው ከሆነ ትጠብቃላችሁ ስቴፑን ትጠብቃላችሁ ሲናገር ተሎ ትሰማላችሁ ትመልሳላችሁ ከኔ ጋር አይደለም ማለት ነው ትባባላላችሁ እኮ ካልሆነ አይደለም እንዴ ሶ የእግዚአብሔርን ድምጽ መስማት ደግሞ እንዲህ አይነት ወክ ይፈልጋል ማለት ነው እንዲህ አይነት አካሄድ ይፈልጋል ከኔ ጋር ናችሁ ወይ እግዚአብሔርን መስማት የሚፈልግ ሰው እንዲህ አይነት የህይወት ጉዞ ያስፈልጋል ሴንስለስ መሆን የለበትም ኤክስፔክት ቀድም ብያችኋለሁ ጋዜጣም እያነበባችሁ ይሁን ከሰው ጋርም እያወራችሁ ይሁን ባስ ውስጥ እየገባችሁ ባቡር ውስጥም እየገባችሁ ይሁን እግዚአብሔር እንዲናገራችሁ ካስፈለገ በመንገዳችሁ ሁሉ ለእግዚአብሔር ከናንተ ጋር መሆን ዕውቅና የምትሰጡና ኤክስፔክታንት መሆን አለባችሁ አሜን ነው ተጠባባቂ መሆን አለባችሁ እግዚአብሔር ስሙ ይባረክ ይሄ በጣም ቁልፍ ነገር ነው በመጽሐፍ ቅዱስ ብዙ ጊዜ የምንረዳውና የምናየው ነገር ነው ሃሌሉያ ሌላው እግዚአብሔር ብዙ ጊዜ በልባችን ፍላጎት ውስጥ ይናገራል ይሄን በደንብ ስትረስ አድርጌ መናገር ፈልጋለሁ ይሄን ፕሮግራም እየተመለከታችሁ ያላችሁ ቅዱሳን ወገኖቼ ይሄን በደንብ ስሙኝ እግዚአብሔር በልባችን ውስጥ ብዙ ጊዜ ይናገራል ብዙ ጊዜ ችግራችን ልባችን ለሁሉ ነገር የተከፈተ እናደርጋለን ማንኛውም ነገር እንዲገባበት እንዲወጣበት ስድ ማድረግ የለብንም መጽሐፍ ቅዱስ ሲናገር ምን ይላል በምሳሌ ምዕራፍ 4 ነው አይደል ቁጥር 23 ላይ የህይወትህ መውጫ እሱ ነውና ልብህን አጥብቀህ ምን በለው ይላል ጠብቀው ወይም እጠረው ማለት ነው እጠረው በቃ ልብህን የማንም ነገር መረማመጃ አታድርገው ማንኛውም ድምጽ ማንኛውም ምስል እንዲገባበት አትፍቀድ ስክሪን አድርግ ማለት ነው ሶ ልብህ የህይወትህ መውጫ ነው ይላል ጌታ ስሙ ይባረክ እስኪ በሉ ልቤ የህይወቴ መውጫ ነው በሉ እስኪ እንግሊዘኛው the issues of life ነው የሚለው issues of life ማለት ትዳር አገልግሎት ምናምን ሁሉን ቁጠሩት issues of life የሚወጣው ከልብህ ውስጥ ነው ይላል ታዲያ መጽሐፍ ቅዱስ ሲናገር የሚናገረው ነገር በደንብ ነግራችኋለሁ እስካሁን የሰማችሁትን እንዳው ከረሳችሁት ይሄን ግን እንዳትረሱብኝ በጣም ወሳኝ ነገር ስለሆነ እግዚአብሔር አምላክ በህልም ተናግሮኝ ያቃል እግዚአብሔር አምላክ ቀድም እንዳልኩት በተለያየ መንገድና ጎዳና ተናግሮኝ ያቃል በእነዚህ ዘመናት ውስጥ በጣም ከሚገርማችሁ ነገር ግን በልቤ የሚመራኝ መምራት በጣም ያስደንቀኛል
ለዛ ነው ሁሌ የምናገረው እግዚአብሔር በልቤ ውስጥ ይመራኛል። ብዙ ጊዜ አያዋለሁ ሲመራኝ ምን እንዳደርግ የት እንድሄድ ማን እንዳገኝ ለማን ምን ማድረግ እንዳለብኝ ከማን ጋር ምን መሆን እንዳለብኝ ከማን መለየት እንዳለብኝ ከማን መጣበቅ እንዳለብኝ እግዚአብሔር ብዙውን ጊዜ የሚመራኝ በልቤ ውስጥ ነው። ይገርመኛል በጣም እናንተንም እንደዛ ይመራቸዋል ብዬ አምናለሁ። ለምን ጌታ የሁሉ ጌታ ስለሆነ ኢቭን አን ሳምታይምስ ባገልግሎት ውስጥ እንኳን የሚሆኑት ነገር ከመሆናቸው በፊት አንድ አንድ ጊዜ በጣም ግራስኪ ገባይን ድረስ ልቤ ይመራኛል። አቃለሁ በደንብ አቃለሁ በደም እማቀው አያቀም ብሎ የሚያስበኝ ሰው ብቻ ነው። እውነቴ ነው። ለማስፈራራት አይደለም ግን በደንብ ውስጥ ያቃል። እኔ መሄድ ያለብኝን መሆንም የሌለበትን መጽሐፍ ቅዱስ ግን ስለዚህ ነገር ምን ይላል? ምሳሌ 19 ቁጥር 21 ቁጥር 21 በሰው ልብ ብዙ ሐሳብ አለ። እስኪ አብረን በለው በሰው ልብ ብዙ ሐሳብ አለ። ድገሙት እስኪ እንደገና። የእግዚአብሔር ምክር ግን እርሱ ይጸናል። ምን ማለት ነው? በሰው ልብ ውስጥ የእግዚአብሔርም ሌላም ነገር አለ እንደ ማለት ነው። ግን የሚጸናው የማን ምክር ነው? ወይም ዘላለማዊ የሆነው የማን ምክር ነው? በሰው ልብ ውስጥ ግን ብዙ ሐሳብ አለ ይላል። ከዛ ሐሳብ ሁሉ መሃል ደግሞ የማን ምክር አለ? የእግዚአብሔር ካውንስል ኦፍ ጋድ አለ። ማለት ኢተርናል ነው። የካውንስል ኦፍ ጋድ ማለት እግዚአብሔር በዘላለም ሐሳቡ ስለኛ ያሰበው ስለኛ ያቀደው ስለኛ ያየው ነገርም በልባችን ውስጥ ነው ያለው። የት ውስጥ ነው ያለው? በልባችን ውስጥ ነው ያለው። ልባችሁን ቸል አትበሉት። በልባችን ውስጥ ነው ብዙ ምክር ብዙ ሐሳብ አለ በልባችን ውስጥ። እርግጥ ነው ግን እሱ ብቻ ሳይሆን የማን ምክር አለ? የእግዚአብሔር ምክርም በልባችን ውስጥ አለ። እዚሁ ላይ እንደገና ምናልባት ይሄን እንዲያግዘን ምራፍ 20 ቁጥር 5 ላይ ብታነቡት ይሄ ትርጉም ይገባቸዋል። ምራፍ 20 ቁጥር 5 ላይ እንደዚህ ይላል፣ ምክር በሰው ልብ እንደ ጠሊቅ ውሃ ነው። በሰው ልብ ውስጥ ምክር እንደ ጠሊቅ ምንድን ነው ይላል? ውሃ ነው። አእምሮ ያለው ሰው ግን ይቀዳዋል። አስተዋይ ለማለት ነው። ምክር በሰው ልብ ውስጥ እንደ ጠሊቅ ውሃ ነው። ጥልቅ ነው ማለት ነው። እጅግ ብዙ ነው። ቅድም ያነበብነው ክፍል በሰው ልብ ውስጥ ብዙ ሐሳብ አለ፣ ጥልቅ ነገር አለ። የእግዚአብሔር ምክር ግን ለዘላለም ይኖራል አለ። እዚህ ጋር ደግሞ ምን አለ? ምክር በሰው ልብ ውስጥ እንደ ጠሊቅ ውሃ ነው አለና አእምሮ ያለው ሰው ግን ምን ያደርገዋል አለ። ምክር የሚለው የማንን ምክር ነው? አሁን የእግዚአብሔርን ምክር ነው። የእግዚአብሔር ምክር ደግሞ በምዕራፍ 19 ስትመለከቱት የት ነው ያለው? በሰው ልብ ውስጥ ነው ያለው። አሜን በሎኛ በደም። የት ውስጥ ነው ያለው? ስለዚህ እግዚአብሔር በዛ በልባችሁ ውስጥ ባለው ምክር ይመራቸዋል። የእግዚአብሔር ምክር በእናንተ ልብ ውስጥ አለ። የእናንተ ልብ በቃ it is just like a black box እንደሚባለው ነው። እየሰማችሁ ነው ወይ? የህይወት ዘመን በረራችሁ ሁሉ ሪከርድ ሆኖ black box ሆኖ ልባችሁ ውስጥ አለ። እሱን መስማትና ማድመጥ ከቻላችሁ አስደናቂ ነገር በህይወታችሁ ይሆናል። እግዚአብሔር በዛ ምክር ይመራችኋል። እንደ ጠሊቅ ወንዝ ውሃ ነው በልባችን ውስጥ። አስተዋይ ወይም አእምሮ ያለው ሰው ግን ያን ምክር ምን ያደርጋል? ቀዳል። መዝሙር አለ እዛ ውስጥ። እነቴ ነው መዝሙር አለ። አሁን ዝም ብለህ ሽል ብለህ የሆነ ቦታ ጫካ ውስጥ ትንሽ ብትቆይ መቀዳት ይጀምራል። ጌታ ስሙ ይባረክ። ስብከቶች ምን ጽፈው መጽሐፉ ስብከቱ መዝሙሩ ሁሉ የሚገርማችሁ እዚህ ውስጥ ነው ያለው። ጌታ ስሙ ይባረክ። ሌላ ሰው ስንመጣ ትሪ እንትን ነው የሚያደርገው፣ ይሄ ውሃ ጉድጓድ ቆፍሮ እንደሚያወጣ ያወጣዋል እንጂ እዚህ ውስጥ ነው ያለው። ጌታ ስሙ። የምክር ስቶር ሃውስ ነን። የእግዚአብሔር ካውንስል በልባችን ውስጥ አለ። ነቢዩ ሳሙኤል ሳውልን ሲያገኘው እንደዚህ አለው፣ በልብ ውስጥ ያለውን እነግርሃለሁ አለው። እሱ በልብ ውስጥ የነበረው ከላይ ከላይ አህያ ነው። አህያ ፍለጋ አይደለም እንደ ሄደው። ስለዚህ ሳውል ምንድን ነው የምታስበው ብትሉ ቶሎ ብሎ ምንድን ነው የሚለው? የአባቴ አህዮች ጠፍተውብኝ ነው የሚለው።
ግን በጥልቅ ልብ ውስጥ ግን ምን አለ? ሳኦል የእስራኤል ንጉስ የሚል አለ። አምሮ ያለው ሚቀዳው የትኛው ነው? ያኛው ጥልቅ ነው። ያኛው ጥልቅ ነው። ጥልቅ ነው። መንፈስ ቅዱስም የሚያግዘን ይሄን ሁሉ ነው። ጌታ ስሙ ይባረክ። ጥልቅ አለ። የእግዚአብሔር ጥልቅ ምክር በልባችሁ ውስጥ አለ። እግዚአብሔር በልባችሁ ደግሞ ይመክራችኋል። አሜን። የመከረኝን አለ ዳዊት ሲናገር እግዚአብሔርን ምን ላለው አለ? ምክሩን የገለጠልኝን የመከረኝን እግዚአብሔርን። ምክር የት ነው ያለው? ልብ ውስጥ። እግዚአብሔር የሚመክረው የት ውስጥ ነው? ልብ ውስጥ ነው የሚመክረው። ሰው ለልባችን ስፍራ መስጠት አለብን። ለዚህ ምንድነው ማድረግ ያለብን? ለልባችን ያው ብዙ ጊዜ እኮ አስተምረዋለሁ። እናንተ የተባረካችሁ ናችሁ፣ በጣም የታደላችሁ ናችሁ። አሜን። ጌታ ስሙ የተባረከ ይሁን። አሜን። የእግዚአብሔር ምክር በብዙ ሐሳቦች መካከል በልባችን ውስጥ ነው ያለው። ለይተን ማውጣት ያስፈልገናል። ብዙ ሐሳቦች፣ ብዙ ምኞቶች፣ ብዙ ፍላጎቶች ይተራመሳሉ በሕይወታችን ውስጥ። ነገር ግን ከነዛ መሃል ለዘላለም የሚኖረውን የማንን ምክር? የእግዚአብሔርን ምክር ማውጣት ብልህነት ነው። ጌታ ስሙ ይባረክ። ያን ምክር ፈልቅቆ ማውጣት ያስፈልጋል። አቧራውን እና ወርቁን መለየት ማለት ነው። አፈሩን እና ወርቁን የመለየት ስራ መስራት በጣም ያስፈልጋል። በልባችሁ ውስጥ የተቀበረ ወርቅ አለ። ጌታ ስሙ ይባረክ። አሜን። አንድ ጊዜ ይሄን ስናገር ትዝ አለኝ። ኮሪያ ሀገር ውስጥ ያስጎበኙን ነበር። መጀመሪያ አመት ላይ በተለያየ ጊዜ ተለያየ ነገራቸውን ያስጎበኙናል በየአመቱና፣ አንድ አመት ላይ ያስጎበኙን የኮሪያን ታሪክ ነበር ያስጎበኙንና ከታሪካቸው ውስጥ ለዚህ አሁን ኮሪያ ላለችበት የባህል የስራ ባህል የአመጋገብ ባህል የተለያየ ባህል መሰረት የጣለ አንድ ንጉስ አላቸው ነበራቸው። የቆየ ንጉስ ማለት ነው። የሚበሉትን የሚጠጡትን የሚለብሱትን ሁሉ ሳይቀር ማለት ነው። ስፖርት እንዲ ብዙ ነገር እንዲያደርጉ የአገሪቱን ባህል ጣለልን የሚሉት ሰው አለ እና የእሱ መጽሐፍ ትንሽዬ መጽሐፍ ሙዚየም ውስጥ አለች እና ምን ነው የሚለው ሲተረጉሙልን መጽሐፉ የኮሪያውያን ሀብት ወርቅ ነው የሚለው እዛ ላይ ወርቅ ያለው በልባቸው ውስጥ ነው ይላል። ምክንያቱም ሰውየው አገሪቱን አስጠናት። ሲያስጠናት የተፈጥሮ ሀብት የላትም። ባለፈው እንዳልኳችሁ 7% ብቻ ነው የሚታረስ ያለው ለማረስ እንኳን። ከዛ ውጭ አሸዋና ድንጋይ ነው ያለው። ይህች አሁን በዓለም 10 ወይ 11 ወይ 12ኛ ነች በኢኮኖሚ። በተለያየ ቴክኖሎጂ ደግሞ ፈርስት እና ሰከንድ የሆኑበት ብዙ ነገር አላቸው። እንደዛ አይነቱ አገር ምንም ተፈጥሯዊ ሀብት የላቸው። ንጉሱ ግን አስቀድሞ ገባውና ምን አለ? የኮሪያውያን ወርቅ ያለው ልባቸው ውስጥ ነው ብሎ መጽሐፍ ጽፎላቸው ጥሎላቸው ሄደ። ያቺ መጽሐፍ ሙዚየም ውስጥ ተቀምጣለች እና በኩራት ነው የሚናገሩ፣ እኛ ኮሪያውያን ወርቃችን ልባችን ነው፣ ነዳጃችን ልባችን ነው፣ አልማዛችን ልባችን ነው ይላሉ። ማለት ጥበባቸው ማለት ነው። በዛ ነው እንደዚህ አይነት የኢኮኖሚ ብልጽግና ውስጥ ያሉት። ሰው ይሄ ሰውዬ በርቶለታል። ልክ እንደዚሁ ግን የሚገርማችሁ እግዚአብሔር እኔና እናንተ የምንሆነውን ያለንን የሚኖረንን ነገር ሁሉ በልባችን ጥልቅ ውስጥ ምክር አድርጎ አስቀምጦታል። ምክር አድርጎ አስቀምጦታል። እግዚአብሔርን ብቻ ሳይሆን በልባችን ውስጥ የተቀመጠውን የእግዚአብሔር ምክር መቅዳት መጀመር አለብን። እስኪ ቀደዋለሁ የሚል ሰው አይ ፈዘዛችሁብኝ በጣም። ስለዚህ የእግዚአብሔር ምክር በብዙ ሐሳቦች መካከል በልባችን ውስጥ የተቀመጠ ስለሆነ ያን ምክር መለየትና ቀድተን ማውጣት የኛ ጉዳይ ነው የሚሆነው። ይሄን ለማድረግ ብዬ ተናግሬ ወደ ጸሎት እንሄዳለን። ጌታ ስሙ ይባረክ። ከዚህ በላይ በጣም ብዙ አልወስዳችሁም። የመጀመሪያው ነገር ይሄን ለማድረግ የአምልኮ ሕይወት መኖር አለብን፣ ከውስጣችን ለመቅዳት ማለት ነው። ወርሺፕ ወርሺፕ ከእግዚአብሔር ጋር የፍቅር ሪሌሽንሺፕ ነው። ጌታ ስሙ ይባረክ። መልስ እግዚአብሔር ወዶናል፣ አፍቅሮናል። ለዛ የምንሰጠው መልስ አምልኮ ይባላል። ስለዚህ ለዛ ያ የአምልኮ ድባብ ልባችን ውስጥ ያለውን ነገር የሚያወጣ ድባብ ነው። የአምልኮ ሕይወት ውስጣችን የተቀበረውን እግዚአብሔር የቀበረውን ችሎታ፣ አቅም፣ ምክር ሁሉ ኤክስፕሎይት እንድናደርግ የሚያደርግ ነው።
ባይገባችሁም በቃ ጻፉት አምልኮ በሉና ስታደርጉት ይገባችኋል። ጌታ ስሙ የተባረከ ይሁን። አሜን። ስለዚህ የመጀመሪያው ነገር ወርሺፕ ነው። እግዚአብሔርን የሚያመልክ ሰው እግዚአብሔር በህይወቱ ያስቀመጠው ነገር ሁሉ ይወጣል። አሜን። በቃ ይወጣል። ጌታ ስሙ የተባረከ ይሁን። እንደ ዝናቡ ሰዱት አምልኮን ስታመልኩ ዝናብ አሁን ከሰማይ መጥቶ ምድርን ያጠጣና ምድር ውስጧ የተለያየ የሆነ ምንም የለም ብላችሁ እኮ ነው በጋ ላይ ምንም የለም ያላችሁት መሬት ዝናብ ልክ ሲያገኝ ብዙ ሳር ብዙ ቡቃያ የተለያየ ማንም ሳይዘራው ይበቅላል። አምልኮ እንደዚህ ነው። እስራኤል ጠል ባለበት ስፍራ ይኖራል ይላል። ያ ጠል ያለበት ስፍራ ያምልኮ ስፍራ ነው። አምልኮ ጠል የሰማይን ጠል የምትጠግቡበት ስፍራ ነው። ጌታ ስሙ የተባረከ ይሁን። እግዚአብሔርን ስናመልክ የሰማይ ጠል ያረሰርሰናል። የሰማይ ጠል ሲያረሰርሰን በውስጣችን እንደ ዘር የተቀመጡ ነገሮች ሁሉ መብቀል ይጀምራሉ። አሜን በሉ። ይበቅላሉ። ጌታ ስሙ ይባረክ። በዝናብ ወቅት ባዶ የነበረ ምድረ በዳ የነበረ አፈር ብቻ የነበረ ዝናብ ሲወርድ ብዙ ነገር እንደሚያበቅል አንድ ሰው እግዚአብሔርን ሲያመልክ የሰማይ ጠል ሲያረሰርሰው ልዩ ልዩ ችሎታዎች ይበቅሉበታል። ላይ ይውላል። የእግዚአብሔር ምክር መውጣት ይጀምራል። አሜን። በቃ ምንጮች ሲሄዱ ታያላችሁ አይደለ? በዝናብ ወቅት ልክ እንደዛው መፍሰስ ይጀምራል። ከህይወታችሁ ልዩ ልዩ ጥበብ ከውስጥ እየወጣ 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 በዚህ ይቀዳል፣ በዛ ይቀዳል፣ በዛ ይቀዳል። የሚዘምር በመዝሙር፣ የሚሰብክ በስብከት፣ የሚተነብይ በትንቢት አምልኮ በሉ እስኪ በደም ጌታ ስሙ ይባረክ። ከዚህ በኋላ እንደዛ ኢማጂን አድርጉ። ልታመልኩ ቤታችሁን ስትዘጉ በቃ የሰማይ ጠል እናንተ ላይ እየፈሰሰ ነው። እግዚአብሔር ወደዚህ ምድር ሲድ አስቀምጦ በውስጡ ዘሩ ያለበት ይላል። ዘር አለ በእናንተ ውስጥ። የፊዚካል ዘር አለ። ልጅ፣ ሴት፣ ወንድ ልጅ ምናምን ሁሉ አላችሁ እናንተ ውስጥ። መውለድ የምትፈልጉ አምልኩ። እግዚአብሔር ይባርካችሁ። ጌታ ስሙ ይባረክ። እየሰማችሁ ነው ወይ? የሰማይ ዝናብ ሲወርድባችሁ እግዚአብሔር ሲድ አድርጎ በውስጣችሁ ያስቀመጠው ነገር ሁሉ ጀርምኔት ያደርጋል። ጀርምኔት ያደርጋል። እነግራችኋለሁ። በልባችሁ ጥልቅ ውስጥ ያለ ሐሳብ ሁሉ መቆየት አይችልም። እየተንሳፈፈ መውጣት ይጀምራል። ጌታ ስሙ ይባረክ። ስለዚህ በልባችን ውስጥ ያለውን ጥልቅ ነገር ለማውጣት ማድረግ ያለብን የአምልኮ ሰዎች መሆን አለብን። እንደሚገባን ማምለክ ማለት መዘመር ብቻ አይደለም። መዘመር ትልቁ ነገር ነው፣ ግን እሱ ብቻ አይደለም። የወርሺፕ ሰዎች፣ ሁለተኛ ደግሞ የፎከስ ሰዎች፣ የትኩረት ሰዎች መሆን አለብን። we have to be focused። በህይወታችን ሁሉን ለመያዝ የምንጠራራ መሆን የለብንም። እግዚአብሔር አንድ ነገር ሰጥቶናል፣ እሱን እናያዝ። ከሱ ጋር የተገናኙ ነገሮችን ብቻ እናያዝ፣ ሌላውን እንተው። እኛ አንድ ነን፣ ግን 7 ቢሊዮን በላይ ህዝብ አለ። ለሱ እንተው ማለት ነው። ጌታ ስሙ ይባረክ። አሜን ነው። አሜን ነው። አለ በሉ እስኪ። በቃ አንተ አንድ ነህ፣ እኔ አንድ ነኝ። ስለዚህ የተሰጠ ህይወት ፎከስ መሆን አለበት። በውስጣችን ያለው እንዲወጣ ከፈለግን፣ የእግዚአብሔር ምክር እንዲወጣ ከፈለግን ፎከስ መሆን አለብን። አሜን። ሁሉን ነገር ለማድረግ፣ ሁሉን ነገር ለማወቅ፣ በሁሉ ቦታ ለመገኘት፣ ሁሉን ለመሆን ማሰብም መፈለግም የለብንም። የተያዝንበት አለ። እግዚአብሔር እኛን የያዘበት እሱን እንወቀው፣ እሱን እናተኩር፣ እሱ ላይ እንሆን። በቃ ጌታ ይመስገን። ከዛ ጋር ግንኙነት ያለውን ነገር ሁሉ እናድርግ። ስለዚህ ፎከስ በጣም አስፈላጊ ነው። የህይወት ፎከስ አንደዚህ አንደዛ አንደዛ እንደዚህ መሆን የለብንም። እንደዛ ሲሆን በውስጣችን የተቀመጠው ነገር ሁሉ መውጫ ያገኛል ማለት ነው። ሶስተኛ ጊዜ መስጠት ያስፈልጋል። ከጌታ ጋር ጊዜ ማሳለፍ፣ ከራሳችንም ጋር ጊዜ ማሳለፍ። ጎናችሁ ያለውን ሰው ከጌታ ጋር ጊዜ ያስፈልጋል። አረ በእናትህ እንዲያው ከአንተም ጋር ጊዜ ያስፈልጋል። ራሱ እንዲያ አሁን እኮ ከጌታ ከጌታ ሲባል ሰው ከጌታ ጋር አይደለም ከራሱ ጋር ጊዜ የለውም። አብሮ እየኖረ የለም ግን እውነት ነው አይደለም ካላችሁ ሞግታችኋለሁ። ብዙ ሰው ከራሱ ጋር ጊዜ የለውም። ስለዚህ ከጌታ ጋር ጊዜ ያስፈልጋል። በጸሎት፣ በጥናት፣ በሜዲቴሽን ያስፈልጋል። ጉድ ግን እሱ ብቻ አይደለም፣ ከራሳችን ጋር ጊዜ ያስፈልጋል።
እየሰማችሁ ነው ወይ? አረ እናንተ የተባረካችሁ ናችሁ። በደንብ ስሙኝ። የተባረካችሁ ናችሁ። እንዴም እየተሰሙታላችሁ? ከራሳችሁ ጋር ጊዜ ያስፈልጋችኋል። ኪችን ትገበያለሽ አይደል? ከኪችን ጋር ጊዜ ያለሽ፣ ከባልሽ ጋር ጊዜ ያለሽ፣ ከጌታ ጋር ጊዜ፣ ከራስሽ ጋር ራስሽ በቃ ጸጥ ብለሽ ማለት ነው። ለራስሽ ጊዜ ስጪው። ጸጥ ብለሽ በቃ ጸጥ፣ ማንንም ምንንም ምንንም አትሰሙበት፣ በቃ ጸጥ ምትሉበት ከራሳችሁ ጋር። ንጉሱ እኮ ባልጋዬ ሆኜ ምን ስል ሳለው ነው የሚለው። እያሰላሰል ከራሱ ጋር ነበረ፣ ብቻውን ነበር። ያኔ የተጻፈ ነገር አነበበ። ያስፈልጋል። ብዙ የጠለቀ ምክር እናንተ ውስጥ አለ። ሀብት፣ ችሎታ፣ አቅም፣ ምሪት አለ። እግዚአብሔር በቃ ነገ የምታደርጉት ነገር ልባችሁ ውስጥ ነው ያለው። ጠዋት ተነስታችሁ የምትሄዱበት ነገር ልባችሁ ውስጥ ነው ያለው። ከእናንተ ጋር ጊዜ ያስፈልጋል። ለራሳችሁ ለልባችሁ ጊዜ መስጠት ያስፈልጋል። ጸጥ ማለት ነፍሴን ጡት እንዳስጣሉት ልጅ ዝም አሰኘዋት እንደሚል ነፍስን ዝም ማሰኘት መማር ትልቅ ጥበብ ነው። እየሰማችሁ ነው ወይ? እንዴ ሁልጊዜ ቅባት ማካፈል አይደለም ይሄ፣ ጥበብ ተካፈሉ በጌታ። ነፍስን ምን ማድረግ? እስኪ በሉ ነፍሴን በሉ እስኪ፣ ጡት እንዳስጣሉት ልጅ ዝም አሰኛታለሁ በሉ እስኪ። ምክንያቱም ነፍስ አንዴ ብር ያው ብራቢሮ አይደለች እንደሰማ ነው አይደለችም። እሺ ነፍስ እንደዛ አይደለችም። ግን ነፍስ በቃ በዛ በዚህ ያን ይሄን ትፈልጋለች፣ ታያለች ምናምን ብዙ ነገር። እሱን ሁሉ ጸጥ ማድረግ መማር ትልቅ ጥበብ ነው። ከዛ እግዚአብሔር በልባችን ውስጥ ባስቀመጠው በዛ ዲኮድ ማድረግ እንጀምራለን። ኮድ የተደረገውን ነገር እየሰማችሁ ነው ወይ? ዲኮድ ማድረግ እንጀምራለን። እግዚአብሔር ኮድ አድርጎ ነው የላከን ወደዚህ ምድር ላይ። ጸጥ ያለ ጊዜ ስንም መንፈስ ቅዱስ ስራ ይጀምራል። በልባችን ውስጥ የተጻፈውን ነገር ዲኮድ ማድረግ ይጀምራል። ከዛ ይገባናል ለኮንሽስ ማይንዳችን፣ በሳብ ኮንሽስ ማይንዳችን ውስጥ እግዚአብሔር የጻፈው ነገር መነበብ ይጀምራል። ከዛ ይሄ ነገር እንደዚህ ነው እንዴ? አሃ በቃ ተነስቼ ይሄን አንደኛ፣ ይሄን ሁለተኛ፣ ይሄን ሶስተኛ፣ ይሄን ከዚህ ወደዚህ፣ ከዚህ ወደዚህ፣ ከዚህ ወደዚህ አደርገዋለሁ። ስትሄዱ ከውስጣችሁ ነው የወጣው። እግራችሁ ዝም ብሎ ይመራችኋል። ከዛ እየሰማችሁ ነው ወይ? በጽሞና ውስጥ ይጸነሳል። በጽሞና ውስጥ ፕሮግራም ይደረጋል ይሄኛው። ከዛ በቃ ስትሄዱ እግራችሁ ናቹራሊ፣ ሰውነታችሁ ናቹራሊ። ጌታ ስሙ የተባረከ ይሁን። እየሰማችሁ ነው ወይ? ጓዳችን ነው ፕሮግራም ሆነን የምንወጣው። አሜን ነው። ጓዳችን ልባችን ፕሮግራም ይሆናል። አንድ ቀን ራሳችን ፕሮግራሙ በቃ ስቴፕ ባይ ስቴፕ አልቆ እዛ ቦታ ላይ ቆመን እናገኘው። እንዴ አንድ ቀን እኮ ጓዳዬ ሆኜ ሳሰላስል እያለሁ ልክ እንደዚህ እንደምቆም ታይቶኝ ነበር። እንዴት ነው የቆምኩት? አሁን ጌታ ስሙ ይባረክ። ላይፍ የጥረት የግረት ጉዳይ አይደለም ማለት ነው። እየሰማችሁ ነው ወይ? ስለዚህ ለራሳችሁ ጊዜ ያስፈልጋል። ከራሳችሁ ጋር የምትቆዩበት ጊዜ፣ ከጌታ ጋር የምትቆዩበት ጊዜ፣ ከራሳችሁ ጋር የምትቆዩበት ጊዜ ያስፈልጋል። ሜዲቴሽን፣ ሌላው ደግሞ ሜዲቴሽን ያስፈልጋል። ማሰላሰል፣ ይሄ የህይወት ጥበብ ነው። ሁሉም ሰው ትልልቅ ቦታ የደረሰ ሁሉ የሚያሰላስል ነው። ስለዚህ የሚያሰላስል የማሰላሰልን ጥበብ ምንድን ነው? በልብ ማውጣትና ማውረድ ማለት ነው። ማሰላሰል ማለት አንድ በሬ ወይም አንድ ከብት የሚያሞሳካኮት ዝም ብሎ ይሰበስብና ከዛ በኋላ ማታ ላይ ወይ ቀን ላይ ጥላ፣ ቀን ላይ ጥላ ስር ይሆንና ማታ ላይ ደግሞ በረት ውስጥ ይሆንና እያወጣ ከውስጥ እያወጣ እንደገና እየፈጨ እንደገና ያስገባል። እንደገና እያወጣ እንደገና አራት ክፍል ነው ያለው ጨጓራው። እንደዛ ያደርጋል። ይሄ ማሞሳካት ማለት እሱ ነው። ሜዲቴት ማድረግ ማለት ደግሞ የእግዚአብሔር ቃል ገብተዋል፣ ስብከት ገብተዋል፣ የተለያየ ጸጥ ብላችሁ በውስጣችሁ የገባውን ነገር እያወጣችሁት መልሳችሁ የምታስገቡበት እያወጣችሁ የምታስገቡበት በዛ ውስጥ እየተብላላ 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 እየሰረጸ ወደ እናንተ ይመጣል። የእግዚአብሔር ሰው ፕሮፌት ቲቢ ጆሹዋ ሁሌ የሚናገረው ነገር አለ። ሜዲቴሽን ብሪንግስ ሬቨሌሽን ይላል። ሜዲቴሽን ኦልዌይስ ብሪንግስ ሬቨሌሽን። ሬቨሌሽን ማለት ማሰላሰል መገለጥን ያመጣል። መገለጥ ደግሞ ምሪት ነው። ጌታ ስሙ ይባረክ። አሜን ነው። መገለጥ ምንድን ነው? ምሪት ነው። ስለዚህ የማሰላሰል ጊዜ ሲኖራችሁ በማሰላሰል ሁሉ ውስጥ እያላችሁ ሬቨሌሽን ታገኛላችሁ። ያ ሬቨሌሽን
ቢዮንድ ታይም ወይም ደግሞ በልባችሁ ውስጥ ያለ ነገር ሊሆን ይችላል። በዚህ መልኩ እግዚአብሔር አምላክ ይመራችኋል ማለት ነው። ክብር ለጌታ ይሁን። ሃሌሉያ። ቀሪውን ፖይንት ሌላ ጊዜ እናያለን። ተነስተን እንጸልያለን። ሃሌሉያ። ፋዘር ስሙ ብሩክ ይሁን። ጌታ ስሙ የተባረከ ይሁን። ሃሌሉያ። ወይኔ እኔ ይታየኛል፣ መልካም ነገር ይታየኛል። ዛሬ የሰማችሁትን በልቦናችሁ ካሳደራችሁት፣ ጊዜ ከሰጣችሁት፣ ደግሞ ከተገበራችሁት፣ ሃሌሉያ፣ ዝም የሚያሰኝ ታምራት በሕይወታችሁ ይሆናል። እንዲህ ነው እንዴ የምትሉበት ነገር በሕይወታችሁ ይሆናል። ሃሌሉያ። ስሙ ለዘላለም ይባረክ። ፋዘር እናመሰግንሃለን። ስንት ሰው ዝግጁ ነው በእግዚአብሔር ጥበብ ለመመራት? ጥበብ ቤቷን ሰራች ይላል። ቤት በጥበብ ይሰራል፣ በማስተዋል ይጸናል፣ በእውቀት በከበሩ ነገሮች ይሞላል። ቤታችሁ በከበሩ ነገሮች ይሞላ በኢየሱስ። አሁን ያላችሁ ነገር በማስተዋል ይጽና በጌታ በኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ ለዘላለም ይባረክ። እናመሰግንሃለን፣ እናመሰግንሃለን። የጥበብ መንፈስ፣ የመረዳት መንፈስ ህዝብህን እንድትዳስስ ጸልያለሁ። ዛሬ በሰማነው ነገር አንድ ምዕራፍ እንዲሻገሩ በጌታ በኢየሱስ ስም ጸልያለሁ። ከዚህ በኋላ ያላቸው ዘመን እስከ ዛሬ ከመጡበት በተለየ ሁኔታ እንዲቀጥል በጌታ በኢየሱስ ስም ዛሬ ጌታ ሆይ የጥበብ መንፈስ እንዲሞላባቸው ጸልያለሁ። ሃሌሉያ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ፣ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን እድል ስለሰጠኸኝ አመሰግንሃለሁ።